በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የእግዚአብሔር ቤተሰቦች፣ እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ፈተና ገጠመኝ ክፍል 30ን ይዤላችሁ መጥቻለሁ። እዚህ ደረጃ ደርሰን እንድንማማር እንድንለወጥ ንስሐ ገብተን ቅዱስ ቁርባን እንድንወስድ የፈቀደልን አምላካችን ስሙ የተመሰገነ ይሁን። ይህን ትምህርት ሰምተን ንስሐ የገባንም ወደ ቅዱስ ቁርባን ቅዱስ ቁርባን የወሰድንም ባለንበት እንድንጸና እስከ መጨረሻ የህይወታችን እቅታ ጊዜ ድረስ እምነታችን አጠንክረን እንድንይዝ ፈተና እንድንቋቋም ይርዳን። እንዲሁም ወደ ንስሐም ወደ ቅዱስ ቁርባንም ያልቀረብን ደግሞ እግዚአብሔር አምላክ በአይምሯችን ውስጥ ያለውን በጎ ሀሳብ አስጨርሶን ቀጠሯችንን አስፈጽሞን ወደ መዳን መንገድ የምንሄድበትን በጎውን ሀሳብ በጎውን መንገድ በጎውን ገንዘብና በጎውን ጸጋ ሰጥቶን ለመዳን ያብቃን። ሁሉም እንደየአቅሙ በጎ ነገር ያስባል። ግን በጎ ነው ብለን ያሰብነው ነገር ምናልባት ወይ ተራ ነገር ነው ወይ ትልቅ ነገር ነው። ሚዛን ላይ የሚያስቀምጥልን ግን እምነታችንና መንፈሳዊ ትጋታችን ነው። ስለዚህ አብላጫውን የሚይዝ ሰው ይድናል። አብላጫ ማለት ምን ማለት ነው? በስጋ መኖርም ተፈቅዷል፣ በመንፈሳዊ ህይወት መኖርም ተፈቅዷል። በስጋ መኖር ተፈቅዷል ስል ስጋውያን እየበዙ ስለመጡ አማራጭ ሆኖ እንደቀረበ አድርጋችሁ እንዳታስቡት። የሰው ልጅ መንፈሳዊ ሆኖ እግዚአብሔርን እያመሰገነ እንዲኖር ነበር የተፈጠረው። በነጻ ፍቃዱ ተጠቅሞ ግን ዓለማዊና መንፈሳዊ የሚባል ህይወት ስላመጣ አሁንም በነጻነታችን ተጠቅመን ከዓለማዊነት ወደ መንፈሳዊነት የምንሻገርበትን መልካሙን ቃል ጥሩውን ዜና ንስሐ የምንገባበትን ሀሳብ ያምጣልን። ያው ዛሬ የማቀርብላችሁን ፈተና ገጠመኝ እናንተም የምታግዙኝ ነው የሚሆነው። የምታግዙኝ በሀሳብም በሞራልም በጣም ራሴን ተቋቁሜ ነው የምነግራችሁ። ማለት በምነግራችሁ ሰዓት ስሜታዊ የሚያደርገኝ በጣም ብዙ ሀሳቦች አሉ። ሜይ ቢ ቪዲዮን ልቆርጠው እችላለሁ። በጣም ብዙ ሀሳቦች በአይምሮ ላይ ስለሚመላለሱ በጽሞና እንድታዳምጡኝ በእግዚአብሔር ስም አሳስባለሁ። በርዕሱ ላይ እንደተመለከታችሁት መቼም የኢትዮጵያ ሕዝብ ወይም ኦርቶዶክሳውያን ለአይንና ለጆሮ የሚስቡ ነገሮችን ማየትና ማዳመጥ ልምዳችን ስለሆነ ውበትንም መልካም ዜናንም የመስማት ፍላጎታችን የጓጓ ስለሆነ እንድታግዙኝ የምፈልገው ታሪኩን ከነገርኳችሁ በኋላ እናንተ ራሳችሁ አስባችሁ እስቲ ይህን ጉዳይ እንዴት እናርግ ብላችሁ መጨረሻ ላይም ሌላ ተጨማሪ ሀሳብ ከመጣልኝ በዚህ በዚህ መልኩ እስቲ ብትረዱኝ ብዬ የተጨማሪ ነገሮችን ልነግራችሁ እችላለሁ። ግን በሀሳብ በሞራል ብቻ ነው የምፈልገው። ሌላ ምንም አይነት የማስቸግራችሁ ነገር የለም። ገጠመኝ ውስጥ ወይንም እዚህ ፈተና የሆነ በጣም ከባድ የሆነ እኔም ራሴ ከባድ ቻሌንጅ ውስጥ የገባሁበት ገጠመኝ ውስጥ በጣም ብዙ ሰዎች ከፖሊስ ከመርማሪዎች ጋር ሁሉ በጣም ከባድ የሆነ ውጥረት ውስጥ ገብተን ለመወሰን ተቸግረን እኔም ዛሬ ላቀርበው ሳይሆን ምናልባት እግዚአብሔር ከፈቀደ ከአንድ ወር ከሁለት ወር በኋላ ላቀርበው የሚችለው ገጠመኝ ነው። ድንገት ዛሬ እንዳቀርበው የተገደድኩት ወይም ደግሞ እንዳቀርበው የወሰንኩት እናንተ ቅን ፍርድ የመፍረድ አቅም እንደሚኖራችሁ ተስፋ አረጋለሁ። እኔም ቅን ፍርድ ፈርዳለሁ። ቅን ፍርድ ግን ፈርዶ ፍርዱን እውነተኛ አድርጎ አጽንቶ በጎን ዜና የሚያሰማን እግዚአብሔር ነው እና ለሁላችንም መልካሙን ዜና እንዲያሰማን እመኛለሁ። በጎዳና ላይ አንድ ሳምንት የመኖር እድል ቢሰጣችሁ ወይም ደግሞ እናንተ ራሳችሁ በጎዳና ላይ መኖር እፈልጋለሁ ብላችሁ አንደኛ መንገድ ላይ፣ ሁለተኛ ንፋስ ላይ፣ ሶስተኛ ከቤታችሁ ውጪ እንደው ዘመድ ጋር ስናደርም ከባድ ነው ብላችሁ አስቡና ከቤታችሁ ውጪ ጎስቆል ባለ ቦታ ላይ ልክ ገዳም ሄደን እንደምንተኛው አይደለም፣
የበታችነት ስሜት ተሰምቶን ከቤት የተባረረች አንዲት እህት ወይም የተባረረ አንድ ወንድም ወይም ደግሞ በጣም ከባድ ችግር የገጠመው ምስኪን አግኝቶ ያጣ ሰው ብላችሁ አስቡና እንደው የሆነ አንድ ሳምንት ጊዜ ብታሳልፉ ወደ ቤት የምትመለሱበት አቅም ደግሞ ድጋሚ ቢመጣ ምን አይነት ለውጥ አምጥታችሁ የምትመለሱ ይመስላችኋል? አንደኛ እንግዲህ ትምህርቱን እያቆማችሁ ፖዝ እያረጋችሁ ጥያቄ እየመለሳችሁ ላይ እንድትሄዱ ፈልጋለሁ። ለምንድን ነው ይሄንን ያልኩት? ትምርቱን አዳምጣችሁ ከጨረሳችሁ በኋላ ጥያቄውን የምትመልሱ ከሆነ ከትምርቱ አንጻር የምትመልሱልኝ፣ ያ ደግሞ የእናንተን ሐሳብ ላገኘው አልችልም። ስለዚህ በእያንዳንዱ 10-10 ደቂቃ 20-20 ደቂቃ ውስጥ አንዳንድ ሐሳቦችን አምጥቼ ጠይቃችኋለሁ፣ ትመልሳላችሁ። ስለዚህ ምንድነው ጥያቄው? ጎዳና ወጣችሁ በአንድ ሳምንት ውስጥ ወደ ቤት የመመለስ እድል ቢያጋጥማችሁ በምን አይነት አቋም ውስጥ ሆናችሁ ወደ ቤት የምትመለሱ ይመስላችኋል? ሞራል፣ ሰውነት የአካላዊ ማለት ነው፣ እንደገና አጠቃላይ ደግሞ ስብናችሁ፣ ባህሪያችሁ ምን አይነት ሁኔታ ውስጥ ሆናችሁ የምትመለሱ ይመስላችኋል የሚለውን መልሱልኝ። ይህን ስትመልሱ ለሁለት ከፍላችሁ የምትመልሱት፣ አንደኛ መንፈሳዊ ሰው ሆኜ ብባረር፣ ሁለተኛ ዓለማዊ ሰው ሆኜ ብባረር፣ ወይም መንፈሳዊ ሰው ሆኜ ጎዳና በወጣና ዓለማዊ ሰው ሆኜ ጎዳና በወጣ ወደ ቤት የመመለስ እድል ሳይኖረኝ ተስፋ ቆርጬ ባለሁበት ሰዓት ደግሞ በአንድ ሳምንት ጊዜ ውስጥ ወደ ቤት የመመለስ እድል ባገኝ በምን አይነት አቋም ውስጥ ሆኜ ራሴን አገኘዋለሁ የሚለውን እንድትመልሱልኝ ይፈልጋለሁ። ወደ ገጠመኙ ልግባና እጅግ በጣም በሞቀታ ውስጥ ይኖሩ የነበሩ በጣም ደስ የሚል ማንነት ያላቸው ወንድማማቾች ቤተሰቦች ነበሩ። እነዚህም እድሜያቸው 10 ዓመት ሁሉም ልጆች ማለት ነው፣ እድሜያቸው 10 ዓመትና 12 ዓመት እስከሚሞላቸው ድረስ ፍቅራቸው ልዩ ነበረ። የቤተሰቦቻቸውም ሴራ፣ ተንኮልና አንዳንድ አላስፈላጊ ችግሮች ጎልቶም አልወጣም ነበረ። ጎልቶ ቢወጣም ልጆቹ አያስተውሉትም ነበር። ስለዚህ በእያንዳንዱ እንቅስቃሴ፣ በእያንዳንዱ ሂደት ውስጥ ቀለል አድርገው አልፈውት፣ ቸል ብለው አልፈውት፣ ተነጫንጨውም ተቆጥተውም ተመተውም እነሱ ፍቅራቸውን ይቀጥላሉ። ቤተሰብ ግን ከባድ የሆነ ክፍፍል ውስጥ ነው የነበረው ማለት ነው። እንግዲህ አንድ ከእነሱ መካከል የእናት ወንድም አጎታቸው ማለት ነው፣ የእናታቸው ወንድም አጎታቸው አብሯቸው ነው የሚኖረው። እናትና አባት በምን ምክንያት እንደሆነ ሳይታወቅ በአንድ ዓመት ከስድስት ወር ልዩነት ውስጥ ከዚህ ዓለም በሞት ተለይተው ልጆቹ እድሜያቸው የ18 ዓመት፣ የ20 ዓመት፣ የ16 ዓመት እና የ17 ዓመት ከ15 ዓመት እስከ 20 ዓመት ድረስ ያሉ አምስት ልጆች፣ ሁለት ወንድና ሶስት ሴቶች ነው። ሁለት ወንዶችና ሁለት ሴቶችና ሶስት ወንዶች፣ እንዲሁም በአካል የተጎዳች ግን በአይምሮ እጅግ በጣም ብሩህ አይምሮ ያላት አካል ጉዳተኛ እንደ ዘመድ እንደ ጥገኛ ሆና ግቢ ተሰጥቷት ቦታ ተሰጥቷት ዘመድ ሆና ስጋ ዝምድና ሩቅ የሆነ ግን ዞሮ ዞሮ ስጋ ዘመድ ናት። ሩቅ ነው ስጋ ዝምድና። አዝነውላት ግቢ ውስጥ የሚያኖራት አንዲት እህት አለች። ከእሷ ጋር ከተቆጠረ እንደ ስጋ ወንድም ሳይሆን እንደ ቤተሰብ ከተቆጠረች ሶስት ሴቶች ናቸው ማለት ነው። እነዚህ ልጆች ብቻ ናቸው። ይሄ አጎታቸው ሲጨመር ደግሞ ሰባት ይሆናሉ፣ የቤት ሰራተኛ ስምንት። እነዚህ ሁሉ በአንድ ቤት ውስጥ የሚተዳደሩት በራቸው ላይ ባለው አራት የኪራይ ሱቆች ነው እና ሌላ ቦታ ላይ ደግሞ የሆነ ማምረቻ ድርጅት አላቸው። ግልጽ ማድረግ አልፈልግም እሱን። ያንን ግልጽ ካደረግኩኝ የት ሰፈር የት ቦታ ማን ቤተሰብ እንደሆነ ስለሚታወቅ ኃጢአቱና ችግሩ ግልጽ ሆኖ እንዲወጣ አልፈልግም። ግን ግልጽ ሆኖ እንዲወጣ የማልፈልገው ጉዳዩ በጣም ከባድ ፈተና የገጠመኝም ይህም ወንድማችንም የታሪካችን ባለቤትም ከባድ ፈተና ውስጥ የገባ ነውም በዚሁ ግልጽ ላረገው በማልፈልገው ማምረቻ ድርጅት ስለሆነ ነው። ከቤት ውስጥ በመወለድ ሶስተኛ የሆነ
ሁለት ወንድሞች አንድ እህትና አንድ ወንድም ይቀድሙታል። ከታች ደግሞ ልክ እንደዚሁ አጠቃላይ 6 ናቸው በያቸዋለው ከእንግዳው ጋር። ልጁ መሃል ላይ ነው ያለው። ከላይ 2 ከታች 3 ናቸው። እሱ መሃል ላይ ነው ያለው። በጣም ስሜት የሚነካ ነገር ቢሆንም ቤተሰቦቼ ተቋቁሜ እጅግ በጣም የተበሳጨሁበት የተናደድኩበት እንደዚህ አርጌ እንዳቀርበው ሳይሆን ድል አርጌ አሸንፌ እግዚአብሔር ረድቶኝ ነገሮችን ስብርብር አርጌ የዳብሎስን አሰራር አጥፍቼ ሰዎች ነፃ እንዲወጡ ከመፈለጌ ከመጓጓት የተነሳ ታግሼ እስካሁን ይዤው ነበር። ግን አሁን ማይሆን ግዴታ እናንተ መሳተፍ የሚገባችሁ የእናንተም ኮሜንት መታየት የሚገባበት ስለሆነ ኮሜንቶቻችሁን ስትጽፉ በጣም በጥንቃቄ ነው እንድትጽፉ የምፈልገው። ገጠመኙን ከሰማችሁ በኋላ ስትጽፉ በሳል የሆነ የትኛውም እምነት ውስጥ ያላችሁ ፕሮቴስታንት ሆንክ ሙስሊም ኦርቶዶክሳውያን ሆናችሁም ምንም እምነት የሌለ ይህን ታሪክ የምታዳምጡ በሙሉ ስትጽፉ በጣም ጥገኛ ሆኖ የሆነ ሃይማኖት ጽንፈኛ ሆናችሁ ሳይሆን የሰው ልጅ ህይወት እንዲድን ነፍስ እንድትድን ልጁም ወይም ደግሞ እንዲያዳምጡት እንዲያዩትና እንዲሰሙት መልስ የሚገኝበት ኮሜንት እንድጽፉ የምፈልገው። ግን ከልብ እንድታዳምጡኝ ይፈልጋለሁ። ይሄ ልጅ በቤተሰብ ውስጥ በሁለተኛነት ደረጃ የተወለደ ቢሆንም እናት ከባል ማግጣ ማለት ነው፣ ወይም ባል ለስራ ወደ ተለያየ ዓለማትና ሀገር ክፍለ ሀገራት በሚወጣበት ሰዓት አባት ማለት ነው፣ እናት በምን ምክንያት እንደሆነ በማይታወቅ መንገድ ያኔ ነው እንግዲህ እኔ ደርሼበታለሁ። ግን ቤተሰብ ሳይፈቅድ ምንም ነገር ይሄን መናገር ስለማልችል ነው። ብቻ ዞሮ ዞሮ አባት 2 ልጆች ወልዶላት ወደ ክፍለ ሀገርና ወደ ተለያዩ ራቅ ወዳሉ ከኢትዮጵያ ውጭም ከኢትዮጵያ ውስጥም ወደ ተለያዩ አካባቢዎች እየተዘዋወረ ስራ በሚሰራበት ሰዓት 3ኛ ልጅ ተጸነሰ እና ቀኑ ሲሰላ ካንተን የጸነስኩት እንዳትል ወሩ ቀኑ ሲታይ ጭራሽ ሳይነካት ነው የተጸነሰው የተወለደው። ስለዚህ ከሌላ እንደተወለደ ታውቆ መልኩም ሌላ ሆኖ ታወቀና ባል ወይም አባት ካለበት ሀገር ሲመጣ በስልክ ይነገረው የነበር እነዚህ 2 ወንድና ሴት ልጆች እማዬ ከወልዳለች ምናምን ብለው ሲነግሩት በጣም አዝኖ በጣም ተክዞ በጣም ደንግጦ ነገሩን ቋጥሮት ያንተ ልጅ ነው ተብሎ ተነግሮት እሺ ብሎ አሜን ብሎ ተቀብሎ መርምሮ ግን ደርሶበታል። እንደ ጅል እንደ የዋህ ሆኖ ተቀብሎት ልጁ ካደገ በኋላ አባት ባህሪው እየተቀየረ ስለመጣና 2 ከላይ ያሉት ወንድማማቾች እንጃ ብቻ ከባድ ነው ቤተሰቦቼ። ከላይ ያሉት ወንድማማቾች የአጎታቸው ጠላት ሆኑ። አጎታቸው ልጅ ናቸው፣ ህፃን ናቸው፣ ወጣቶች ናቸው ብሎ ስላሰበ ሚስጥር እንዳያወጡ የሚያውቁት ነገር ስላለ ነው ሚስጥር እንዳያወጡ ይቃወማቸዋል ወይም ደግሞ ያስፈራራቸዋል። እነሱ ደግሞ አባታችን እስካለ ድረስ ምንም የምንፈራው ነገር የለም፣ ምንም አያመጣም፣ እንዲያው ከዚህ ቤት መውጣት አለበት ብለው የእናታቸውን ወንድም ከቤት ያባረሩታል። የአባት ወንድም እዛ ቤት ውስጥ ተመልሶ እንዲመጣ ይደረጋል። ለምን የአባት ወንድም እንዲመጣ የተደረገው? እናትን ሚስትን እንዲጠብቅ ነው። አንደኛ ወደ ሌላ ወንድ በመሄዷ የገዛ የሚስት ወንድም ሊጠብቃት ወይም ሊከላከል አልቻለም። እህቱ ስለሆነች እህቴ እንዲያርጋለች ብሎ ለባል ወይም ለአባት ለልጆች አባት መጥፎ ነገር ሊነግሩ አይችልም። እህቱ ስለሆነች አያጋለጣትም። ስለዚህ አባት ምን አደረገ? የገዛ ወንድሙን እዛ ቤት ውስጥ እንዲኖር አድርጎ በእናት ወንድም ምትክ የአባት ወንድም መጥቶ መኖር ጀመረ ማለት ነው። መቼ እድሜያቸው ወደ 14 15 ዓመት ላይ ሲሆኑ ነው እንግዲህ ከፍ እያሉ ሲመጡ የመጀመሪያዎቹ ልጆች ሲወለዱ በ6 ዓመት ልዩነት ስለተወለዱ መጨረሻ ላይ የተወለደው ልጅ 5ኛ ይመስለኛል የተወለደው ልጅ የተወለዱት ልጆች
በጣም የእድሜ መራራቅ ልዩነት አለው በመሐከላቸው እና ቁጥጥር አበዛባቸው ከናታቸው ጋር ሲሾካሾኩ ምንድነው የምታወሩት በጣም አይለኛ ሆነባቸው እና አንድ ቀን ሰብስቦ ይሄ ልጅ ያባታችሁ ልጅ አይደለም ከሌላ የተወለደ ልጅ ነው ስለዚህ እናታችሁንም መጥላት አትችሉም አባታችሁን መጥላት አትችሉም እኔ ግን ማሰብና መደገፍ አለባችሁ ያም ሲባል ምንድነው እኔ እናታችሁን መቆጣጠረው የሶጣሽ አይትገባሽ ብየምለው ለአባታችሁ ከመነግር ለአባታችሁ ነግሬው ከሚመታት ከሚያባራት ከዚህ ቤት ከሚያባራት እኔ ተቆጥቻት ነገሩ ቢበርድ ይሻላል ብዬ ነው ስለዚህ የት እንደምትውል ምን እንደምታረግ ንገሩኝና እናታችሁን ከመታጡና ለኔ መታችሁ ከመተነግሩኝ ይላቸዋል በዚህ ክሎዝድ የሆኑ ልጅነታቸውን እየሰጡት ሚስጥር እየነገሩት እናት የትም እንደማትወጣ ምናምን ሲነግሩት በፍጹም በቃ አንድ ጊዜ ማግጣለች አንድ ጊዜ ሌላ ቦታ ሄዳለች ከዚህ በኋላ አሁንም እንደዛ ነው የምታረገው ብሎ ስላሰበ ልጆቹ ይዋሹት ነው መሰለው የእውነት ግን ሚስት በንስሐ አባት ተመክራ ተጸጽታ ባሏን ይቅርታ አድርግልኝ ብላ ተደፍታ ጥፋቷን አምና ባልና ሚስት በቅዱስ ቁርባን በኩል እጅግ በጣም ለየት ባለ መልኩ ፕሮግራም ተደርጎ ድግስ ተደርጎ ነው በቆረቡ በአራተኛ ዓመታቸው ላይ ያረፉት እንግዲህ ወደ ኋላ ነው ወደፊት እያረኩ ነው እየነገርኳቸው ያሉት እንጂ ቅደም ተከተሉን ጠብቄ አይደለም እንዳረፉ ስለነገርኳቸው በምን ሁኔታ እንዳረፉ እንድታውቁ ነው በአባትም በኩል ከባድ የሆነ የብሔርተኝነት የአባወራነት የተበድያለው የበላይ ላይ ማግጣብኛለች ሽማግሌ ተሰብስቦ ልፍታት ምናምን በጣም ብዙ ነገር አልፏል በሚስት በኩልም ደግሞ ጥፋቷን አምናለች ለምን እንደዚህ ትላለህ እንደዚህ ማለት የለብህም ተብሎ የሷን ጥፋት ማመን የሷን አጉል ቦታ መሄድ መጸጸቷን በጣም ከባድ ጥፋት አጥፍቻለሁ ማለቷን ተነግሮት እንደዛ ከሆነ መልካም ብሎ የእውነትም ደግሞ ንስሐ እንዲገባ ምክንያት የሆነው የሚስቱ ከልብ መሰበር ቤተክርስቲያን መመላለስ ተደብቆ በሰው ፈተናት ወንድ ልኮ የተለያየ ነገር አድርጎ አባት ላክ ፈተናት ግን በጣም ነው ያዘነችው ይሄ ነገር የተፈጠረው በአንድና በሁለት ነገር ነው ቀድሞ ከማገባቷ በፊት የምታውቀው አንድ ሰው ነበር እና ያ የምታውቀው ሰው ደግሞ በትዳር ህይወቷ ውስጥ መሃል ላይ ጣልቃ እየመጣ እየገባ አይምሯን አሸፍቷት ህሊናዋን ልቦናዋን አሸፍቷት ነበርና የልጅነት ፍቅር ስለነበረ አጉል ልማድ አስለምዷት ጠፍቶ ነበር የጠፋው በዘልዛላነቱና በተለያየ አላስፈላጊ ባህሪው ነው ጠፍቶ ነበር ሲመጣ አሁንም እንደለመደው ሲደውልላት አግብታለች ነይ ሲላት አልመጣም ትለዋለች ከዛ ለሰላምታ ብቻ እንነጋገር እየተባባሉ ሲሉ ነው ይሄ ነገር የመጣው በማህሪ ሄድ የመጣው እና በጣም ረጅም ጊዜ የነበረ የድብቅ ፍቅር ነው ሰው ሆኖ ቤት ውስጥ ወንድማቸው ሆኖ ፊት ለፊት የድብቅ ፍቅር ምልክት ሆኖ የመጣው እና ልጁን ባየች ቁጥር እናት በጣም ነው የምታዝነው ልጁ ያደገ መጣ በዚህ ሁኔታ ውስጥ ነው እንግዲህ ትዳር በጣም ከባድ ትዳር ነበር በየድኳቹ ወጣት በነበረችበት ሰዓት ስለሆነ ይሄ ነገር የተፈጠረው ከፍ ይያሉ ልጁ ያደገ ሲመጣ እናትና አባት በጣም ተለውጠዋል መንፈሳዊ ሆነዋል ካህናትም ቀሳውስትም ማነው ዲያቆናትም መምህራንም ሁሉም በቤተክርስቲያን የሚያውቋቸው አሁን በመነግራቹ ህይወት ሳይሆን ከተለወጡ በኋላ ለማስቀደስ ሲሄዱ ለመቆረብ ሲሄዱ ባለው ህይወታቸው ነው የሚያውቋቸው ከንስሐ አባት በስተቀር ይሄን ህይወታቸውን የሚያቀይ አይደለም የንስሐ አባታቸውም ደግሞ አርፈው ሌላ አባት ቀይረዋል ስለዚህ አሁን ይሄን ሚስጥር የሚያቀው የእናትም ወንድም የአባትም ወንድምና ልጆች ናቸው ከዚህ ውጪ ዘመድ እንኳን አያውቅም የልጁ መልክም ይለያል ያ ድሮ የልጅነት ፍቅር ይብላ የምትለውን ሰው በጣም ስለምትወደው የሱን መልክ ይዞ ነው ቁጭ ያለው በብዙ ጊዜ ባይምሯችሁ የምታስብ ከዚህ በፊት ቡዳ ምንድነው ብዬ ያስተማርኩት ትምህርት አለ እንዲሁም ደግሞ አንዲት ሴት አንድን ፎቶ አተኩራ በምትመለከትበት ሰዓትና ትኩረት ያደረገችበትን ፎቶ እያየች እርግዝና ጊዜዋን ስትጨርስ ያንን ፎቶ
የሚመስል ልጅ ነው የምትወልደው በያስተማርኩት ትምርት አለ ከዚህ ፍት የዛሬ ሁለት አመት ነው ያስተማርኩት ገብታችሁ ማየት ትችላላችሁ ሜቢ ከታች የሆነ ቦታ ላይ አታች አረጋግላችኋለሁ ታዩታላችሁ ኮሜንት ላይ ሊንኩን አስቀምጥላችኋለሁ እና ልጅው ቁልጭ ብሎ ያኛውን ሰው ነው የሚመስለውና ጣም በቃ የበለጠ ከባድ ሆኖ የጎዳትና ያሳዝናት የልጁ መልክ ፍቅረኛዋን መስሎ መውጣቱ ነው ባየችው ቁጥር አሁንም ያንን ሰው እንድታስብ ስለሚያረጋት ባሏ ደግሞ ባየው ቁጥር ስለሚሳቀቅና ስለሚናደድ ስለሚበሳጭ ቁጣ ቁጣ ስለሚለው ባህሪውም ጸባዩም ስለተቀየረ በንስሐ ህይወት ይዛው በቅዱስ ቁርባን ይዛው ነው እንጂ ሚስት በጣም በቃ ውስጥ ቅናት ያደረበት ሰው ሆኖ ነበር ማሁን ማቹርድ የሆነ እድሜም እየገፋ ሲመጣ ነው ነገሮችን ትጉት አድርጎ አብሮ መቀጠል የጀመሩት በወንድ ቻይነት ሲሆን ደስ ይላል በሴት የተለመደ ስለሆነ በሴት የተለመደ የሚሆነው ምንድነው ይሁን ለልጆቼ ብዬ እንዲያረጋለሁ ይሁን ምን ይደረግ እንግዲህ ተብሎ በሴት በጣም ብዙ ቻይነት አለ ብዙ ነገር ታልፋለች ይሄም በእናቶቻችን ሴትነት እንጂ አሁን ባለችው ሴት ሴትነት አይደለም አሁን ያላችሁ ሴቶች አይደለም ቺት ማድረግ ወይም ሌላ ቦታ ሄዶ ሌላ ነገር አድርጎ ወልዶ አምጥቶ እንደዚህ ማድረግ አርቶ እንጃ ታውት ይሄ ሌላ ጊዜ እናወራለን እና ይሄ ልጅ ተጽኖ ያደረበት ወይም እየተጎዳ ነው ያደገው እናት በጣም ተሳቀቀች አባካቹ ወንድማቹ ወለዱ ትላለች ልጆች ይገላምጡታል አጎት ይገላምጣዋል በዚህ ሁኔታ ውስጥ ሆነው አረፉ እናትና አባት አደራ ያሉን ያረፉትና ይሄ የአባታቸው ወንድም አጎታቸው ገንዘብ ይወዳል ሲጋራ ያጨሳል ጫት ይቀማል እጅግ በጣም ሲበዛ ሱሰኛና ሰካራም ግን ራሱን ጥሎ ቤት አይገባም ጨርሶ ነው የሚገባው ማለት ምንድነው ቢጣጣም ቢገለብጥም ሚንገዳገድ ሰው አይደለም ዝም ብሎ አይኑ ድፍርስርስ ብሎ ድፍጥጥ ማለት ባህሪ ነው እንጂ ያለበት እንትኑን አይከደውም ሰውነቱ አይከደውም ግን ብዙ ይጣጣል ብዙ ይቀማል ብዙ ያጨሳል ለቤት ይመጣል በብብቱ ጫት ይዞ ይመጣል ከፈለገ ሰራተኛውን ቡና ፊዲንግ ይላታል በቃ አባታቸው ማለት ይቻላል አባትና እናት ከሞቱ በኋላ የቤቱ አባታቸው ሆኖ ነው የቀጠለው የሚያስተዳድራቸውም እሱ ነው ፋብሪካውን የሚያስተዳድረው እሱ ስለሆነ በዛ ቤት ውስጥ በጣም ከባድ የሆነ በጣም ከባድ የሆነ ውጥረት ነው የነበረውና ሁለት ውጥረት አለ አንደኛ ሰውየው ሙሉ በሙሉ ፋብሪካውንና ወይም የማምረቻ ድርጅቱንና የቤቱን ሀብት ንብረት በስሙ ስለተቆጣጠረ ሁለተኛ ነገር ደግሞ በቤት ውስጥ የወንድሜን ትዳር የበጠበጠው ያንተ መምጣት ነው እያለ ይሄ ልጅ ከወንድሞቹ ይልቅ ተጽዕኖ እንዲያድርበት አድርጎ የእናቱ ልጅ መሆኑን እስኪ ጠላ ድረስ ተጽዕኖ እየፈጠረበት በወንድሞቹም አይምሮ ውስጥ ተጽዕኖ እንዲያድርበት አድርጎ በጣም ከባድ የሆነ ውጥረት ውስጥ ከቶት ነበር እና ወንድሞቹ ሳያውቁት ለካ የዚህን ያጎታቸውን ቃል እየሰሙ ወንድምና እህቶቹ ልጁን ማግለል ልጁም ከቤት እንዲወጣ ማድረግ ተጽዕኖ መፍጠር እሱ ከቤት ካልወጣ ምንም አይነት ማወርሳችሁ ሀብት የለም ብሎ ጭራሽ ቁርጥ ውሳኔያቸውን ነገራቸው አንደኛ የአባትና የእናታቸውን ንብረት በሱ ስም ስለሆነ በጣም ከባድ ችግር ውስጥ ገብቷል የሰፈር ሽማግሌ ሰብስበው ሁሉ አናግረውት ነበረ አይ እኔ አልሰጥም አላልኩም ራሳቸውን ሲያውቁ ብዙ ነገር ሲመጣ ብዙ ነገር መሰጣቸው ነገር አለ አይ በቃ እኛ ለአቅመ አዳምና ለአቅመ ሔዋን ደርሰናል የእናትና የአባታችንን ንብረት ተካፍለን ተሽጦ ተካፍለን የየራሳችን ኑሮ መኖር እንፈልጋለን ብለው መነጋገር ጀመሩ ገና ህፃናቶች ናችሁ እንደዚህ አትበሉ ኮሌጅ ተማሩ እኔ ተምራችሁ እስከመጨረሱ ነው መጠብቀው ብሏቸዋል ተብሎ ሲባል ምሎ እኔ እንደዚህ ነው እውነቴን ነው ብሎ በሽማግሌ ፊት ተናግሮ መጽሐፍ ቅዱስ አምጥቶ መጥቶ የእውነት በቃ ምሎ ማለት ነው አሳምኗቸው እንደዛ ከሆነ ጥሩ እሺ ሁላችንም ትምህርታችን እንማራለን ብለው ምንም ነገር ሳይጎልባቸው እየተማሩ ይሄን ልጅ እያገለሉት ይመጣሉ ውርስ ውስጥ እንደማይገባ እናትየዋ ከሌላ ያመጣችው ስለሆነ ልጁ አንገቱን ደፍቶ በትምህርቱ በጣም ጎበዝ ነው የሚያናገረው ስለሌለ ደብተሩን ነው የሚያናገረው የሚያጫውተው ስለሌለ ከደብተሩ ከትምህርቱ ጋር ነው የሚጫውተው ተጫወትኩ ቢል እንኳን ወጥቶ ከሰፈር ልጅ ከሌላ ልጆች ጋር እንጂ ቢጫውተው በፍጹም ከወንድሞቹ ጋር ተጫውቶ አያውቅም መልኩም ሌላ ስለሚመስልና እናቱም እያዘነችበት እናቱም ቤት ውስጥ ብቻ ባጠቃላይ ብዙ ጭቅጭቅ የሚነሳው የዚህ ልጅ መነሳት ስለሆነ አባትም ሲቆጣ ምንም ሲል የሆነ ሲሰድበውም የሆነ ነገር ብሎት ስለሆነ የሚሰድበው አድሮባቸዋል ተጽዕኖ ፈጥሮባቸዋል
ይሄ ከባድ ተጽዕኖ ነው። ከዛ ባለፈ ደግሞ እንዳልኳችሁ ሱሰኛ ከመሆኑ ማልፎ የአባትየው ዘመዶችና ቤተሰቦች በአዳም ልኮ ቦታ የሚሄዱ ነበሩ። አባቱም ንሳይ ገባው የነን ጉዳይ ነበር። እኔ እነቱን ለማወቅ ጠንቋይ ከሄጀ ነበርል። ማይኮ አረገዘች ማይኮ ወለደች ብለው ሲሉት ልጆቹ እነት ይሄን ለማወቅ ጠንቋይ ቤት ሄዶ ነበር። አባትየው ሲሄድ የሚያቀው ነገር ስላለ ነው ወደሚያቀው ሀገር ሄዶ ጠንቋይ ቤት ሄዶ ማለቴ አስተዳደጉም ጠንቋይ ቤት መሄድ ልክ የሆነ መጣጥ ቤት ገብቶ በልቶ ጠጥቶ እንደመውጣት ነው። አባትየው ሲናገር ልጆቹ አባታቸውን ባህሪ ሲናገሩና ምንም እንደቀላል ነው የሚያዩ ድርሽ የመጥቻለሁ እኔ ሁሉ ነገር አውቃለሁ አዋቂ ቤት እጄ ነው የሚሉት አባትየው ያው ደንቆሮ ቤት ማለታቸው ነው የጠንቋይ ቤት ለማለት ተፈልጎ ነው። አዋቂ ቤት እጄ ሁሉ ነገር አውቃለሁ ከማን ከማን እንደጸነሽ የቴት ቦታ የት ሆቴል ለምን እንዳደረግሽ ሁሉ ነገር ደርሽበታለሁ እያለ ሁሉ ጊዜ ይወቅሳታል። እና ሚስት እናት ደግሞ አንገቷን ደፍታ ማልቀስ ነው ስራዋ። በዚህ ተነሳ መጠጣት ብስጩ መሆን ምናምን የመጣው ሚያ ነውና መንፈሱ ጠንቋይ ቤት በሚመላለሱበት ሰዓት ውስጣቸው ገብቶ ግደለው እነቀው ተበቀለው ከዚህ ቤት አባረው አባቱ ይውሰደው የሚል ሐሳብ የመጣበት በቃ ይሄ ልጅ አሶጭና ወደ አባቱ ስጭልኝ ብሎ ሲናገር አባትየው ቢፈለግ ከየት ይምጣ ቤተሰቦቹን አጣቀ አባቱ ያለበትን አጣቀ ዘመዶቹን አጣቀ። ስለዚህ የሚስቴ ልጅ ነው ይደግ ችግር የለውም እንደውም እሱን ይያየሽ አብረን እንኖራታለን ብሎ እንደ ቁስል ሁልጊዜ እንደማይድንቅ እንደሚመረቀዝ ቁስል ሆኖ ልጅ እንዲኖርም ያደረጉት አባትየው አንዱ ምክንያትም ይሄ ነው የሚቀበላቸው ስለጠፋ ነው እንጂ ይውጣልኝ ይሄ ልጅ ከዚህ ቤት ብለው ነበር። ይሄን ሁሉ ያውቃል ልጅ እንደዚህ እንደተባለ ጎረቤቶች ይነግሩታል። እና በመልክ በጣም ቆንጆ በትምህርት በስብዕና እጅግ በጣም ጎበዝ መንፈሳዊ ህይወት ብቻ አልነበረው መንፈሳዊ ህይወትን ያገኘው መቼ እንደሆነ ነግራቸዋለሁ። መንፈሳዊ ህይወት ግን አልነበረው እና ተጎርቶ ተጨቆኖ ያደገ ልጅ በመሆኑ እግዚአብሔርን ሲያገኘው እንዴት አርጎ ሰፍ ብሎ ልክ ርቧችሁ የምታገኙት ምግብ አለ አይደለም ልክ እንደዛ ነው ይሄ ልጅ እግዚአብሔርን ሲያገኘው ሰፍ ብሎ የተመገበው። ወንድሞቹ ከላይ እስከታች ድረስ ጠላት ሆኖ ተነሱበት። አባታችሁ ይሄድበት የነበረበት ቦታ ላይ ሄደን እድላችሁን ላንብብላችሁ ብሎ እድላቸው ሲነበብ ቀድሞ ጠንቋዩን አናግሮት ስለነበረ ነው የሚባለው ልጆቹም ይሄን ነገር ደርሶበታል አውቀዋል ይሄም ልጅ ደርሶበታል። በጣም ከባድ ውሳኔ ወስኝ ነው ይሄን ነገር መነግራችሁ በከፊል እኔ እንደዚህ እንድናገር የማይፈቅድም ስላለ ነው ከዛ ቤተሰማከል የማይፈቅድ አለ። ጠንቋይ ቤት ሲሄዱ ልጁን ይዘውታል ሄዱ ግን ፎቶውን ይዘውት ሄደዋል እና ሁላችሁም ምራቃችሁን ትፉበት ነው የተባለው ፎቶ ላይ ምራቃቸውን ተፉ። ከዛ ፎቶውን ሁላችሁም አንድ ለበጃችሁ ያዘትና ከበር ወደ በር ድረስ ይዛችሁ ትሄዳችሁ ከበር ውጪ ጣሉት ነው የተባለው። ቤት ሲገቡ ልጁ ባይኑ ያየ ፎቶውን ባንድ ላይ እንደዚህ ይዘውት ልክ ዲቃን የሆነ ችቦ ለማብራት ብዙ ሰዎች በህብረት ችቦ ይዘው ሄዶ እንደዚህ እንደሚለኩሱት ፎቶውን እንደዚህ ይዘውት ወደ ውጪ ይዘው ሄዶ ሲጥሉት አይቶ ምንድን እንደሚያደርጉት ብሎ ግራ ገብቶት አወጥቶም አላየ ምን እንደሚያደርጉ አልገባውም ዝም ብሎ ተቀመጠ። ስለማያናግሩት ስለማያዋሩት እንግዲህ አስቡት ስንት አመት ሙሉ እድሜው 19 አመት እስከሚሆን ድረስ ማንም ሰው እዛ ቤት ውስጥ ስራ ብሎ የሚያናግረው የለም። ከ19 አመት በኋላ ነው እንግዲህ ነገር በጣም ብዙ ነገር ለውጥ የመጣው። አሁን ይሄንን መተትና ይሄንን ድግምት ካስደረጋቸው በኋላ ምንድነው ይሄ ሲባል ይሄ ልጅ ከዚህ ቤት ካልወጣ አብሯችሁ ከተካፈለ ገንዘባችሁ አይበረክትላችሁም ተብለዋል። በዚህ መካፈል ውስጥ የሱ ድርሻ ከተሰጠው ገንዘባችሁ አይበረክትላችሁም ስለዚህ ድርሻው መሰጠት የለበትም ከቤት መውጣት አለበት ተባለ። እና ያላችሁ አማራጭ ከቤት እንዲወጣ ማድረግ ብቻ ነው። ስለዚህ ይሄን ፎቶ ወደ ውጭ አውጣችሁ ማርት ነው ፎቶውን አንድ ላይ ይዘውት ወደ ውጭ ሲጥሉት ልክ እንዲሆን የሚፈልጉትን ነገር እንዲመኙን ያረጋቸው በተግባር ነው የተገለጠው። ሰይጣን የሚፈልገው ሰዎች አድርጉ ያላቸው ነገር ሲያደርጉለት እንጂ ያ የሚደረገው ድርጊት ትርጉም ኖሮት አይደለም። የሚደረገው ድርጊት ውስጥ ግን ሰይጣን የሰዎችን ታዛዥነት ያያል። ከዚህ በፊት ስነግራችሁ ሰምታችኋል
የሆነ ቦታ ላይ ቅጠል አምጡልኝ ወይም የሆነ ነገር እንቁላል እንደዚህ አይነት ያሞራ ይገደል አሞራ እንቁላል አምጡልኝ ብሎ ሲያዛቸው እናትህ የምትድነው እህትህ የምትድነው ይሄን ይሄን ነገር ከዚህ አገር ላይ የጎሽ ቀንድ ስታመጣ የአንበሳ ጥፍር ስታመጣ የጅብ ምላስ ስታመጣ ትድናለህ እንደዚህ ትሆናለህ ተብሎ ይነገራቸዋል። አንዳንድ ሰዎች ያንን ሊያመጡ ሲሄዱ የሚታገሉትን ትግል ከጅብ ጋር ከአንበሳ ጋር ከጎሽ ጋር ያለውን ግብግብ ሲያይ ሰይጣን እኔ ያዘዝኳቸውን ለመፈጸም ይህን ያክል ዋጋ እየከፈሉ ነው፣ ይህን ያክል ርቀት እየሄዱ ነው፣ ስለዚህ ሌላም ነገር ባዛቸው እሺ ይሉኛል ብሎ እናንተ ምን ያህል ለሱ ታዛዥ እንደሆናችሁ ነው የሚረዳው እንጂ የጎሽ ቀንድም የሌሊት ወፍም ፌስታል በሰገራ ሞል በፌስታል ሰገራ ወሩሮ መጣል ምናምን ለሱ ምንም አይደለም። ዝም ብሎ እንዲሁ አድርግ የተባለው ማድረግ ይችላል። ድርጊቱ ግን ሟርቶሎ እንዲቀጥል የሚያደርገው ሰዎች እንዲያረጉት ስለሚፈልግ ነው። እንዲህ ይሆንብህ ዶሮ ለምሳሌ እንዲህ ተሽከርክሮ ይጣላል፣ ወይም እንቁላል እንዲዝና እንዲህ አድርገው ሲጥሉት የእናንተ በሽታ ሰው ላይ ይዛወራል ተብሎ ከተነገራቸው አድርጉት እስቲ ሲባሉ እሺ ብሎ እንዲህ አድርገው ሲያደርጉት ማናዟቸውን ያደረጉት ይሄው ጠንቋይ፣ ጠንቋዩ ደግሞ ሰይጣን አለበት። ስለዚህ ድርጊቱን ሲታዘዙ ማድረጋቸውን ነው የሚፈልገው እንጂ ሆዴን አሞኛል በቃ ሆድ ውስጥ ያለውን እንትን በሽታ አውጥቼ ላለሁ ማለት ይችል ነበረ። በመያዣ አድርጎ ነው በትእዛዝ ውስጥ አድርጎ ነው ሰዎችን መግዛት የሚፈልገው። እና ይህንንም ልጅ እንደዛ ነው ያደርጉት። ጠዋት ግን ልጁ ለአንዴና ለመጨረሻ ጊዜ ላይመለስ ከሌሊቱ 11 ሰዓት ላይ ተነስቶ ሻንጣውን ሸክፎ ለምን እንደወጣም አላወቀም፣ ልብሱን ሰብስቦ ቻውም አላላቸው ምንም አላላቸው። አብራን ክርት ማለት ነው የሟርቱ የአብራን ክርት ሟርት ነው። እና ሻንጣውን ይዞ ወጣ፣ ሄደ። ርቆ ነው ሄደው። እነሱ የሚያስቡት ከዚህ ወጥቶ ወይ አባቱ ጋር ያው አባቱን ያገኘዋል ብሎ ስለሚያስቡ አጎታቸውም ስለዋሻቸው አባቱን በድብቅ ያገኛል፣ ለዚህ ነው ብዙም ያን ያክል እንደ ከኛ ጋር እንትን የማይለው መጥፎ ምክር እየተመከረ ነው ማያናግረን እያለ መጥፎ ነገር ይናገራል አጎትየው። እና ይሄዳል ብሎ የሚያስቡት የት ነው? ወይ አባቱ ጋር ነው ወይ ዘመዶቹ ጋር ነው። በሆነ አጋጣሚ ቤተሰቦቹን እናቱ አሳይተዋለች ብሎ ስለሚያስቡ የአባቱን ቤተሰቦች አሳይተዋለች ብሎ ነው የሚያስቡት። እና ወንድሞቹም ተባብረው እንግዲህ የገዛ ወንድማቸውን ከሌላ ቢወለድም የእናታቸው ልጅ ነው። እናታቸው ሌሎቹን ወልዳቸዋለች፣ አራቱን አምስተኛው እሱ ነው። ስድስተኛ እንግዲህ ያቺ ልጅ ነች ብያቸዋለሁ። ተባባሪ ሆነዋል። በእነዚህ ውስጥ እንግዲህ ቅድም ያልኳችሁ በሳል አይምሮ አላት በጣም ጥሩ ልጅ ነች ብዬ ያልኳችሁ ልጅ ስራዋ የሚጀምረው መቼ ነው? ከዚህ ሁሉ በኋላ ቅርብ ጊዜ ማለት ነው። የዛሬ 6 ወር ጀምሮ በጣም ብዙ ጊዜ ረጅም ጊዜ ሆኖታል ይሄ ጉዳይ ከተፈጸመ። የዛሬ 6 ዓመት ይሄ ልጅ ከቤት ወጣ። ይሄ መንግስት ስልጣን ላይ ሳይወጣ ከባድ ግርግር ባለበት ብዙ ውጥረት ባለበት ሰዓት ላይ ወጥቶ ጎዳና ተቀበለችው። ጎዳና ላይ በምን መልኩ እንደሚኖር እስቲ ትንሽ ጻፉ። ይሄ ልጅ ወንድሞቹ ገፍተውታል። ቅድም ያልኳችሁ ሌላ ነው። ወንድሞቹ ገፍተውታል። ያሁኑ ደግሞ ስጽፉልኝ። እንደገና ደግሞ እናቱ እሱን የወለደችው በኃጢአት ነው። ሶስተኛ ነገር ደግሞ ወደ ጎዳና ሲወጣ ጎዳና ህይወትን አያውቀውም። እነዚህ 3 ነገሮች ከባድ ጉዳት ነው የሚያመጡበት። ግን ወደ ጎዳና ወጥቶ የዛሬ 6 ዓመት ወጥቶ እስካሁን ድረስ በምን ህይወት ውስጥ እንደሚኖር ገምቱ። ከሰዓት ቀጥሎ ፖዝ አድርጉትና ከዛ በኋላ ደግሞ የምናገረውን ትሰሙና ኮሜንቱን ታስተውላላችሁ ከራሳችሁ ጋር። ይሄ ልጅ ጎዳና ላይ ወጥቶ ለመጀመሪያዎቹ 6 ወርና ለመጀመሪያዎቹ 5 ወራት አካባቢ ላይ ከተለያዩ የጎዳና ልጆች ጋር አብሮ በማደር ልብሱን እየሰጣቸው እየተገባባቸው ሲመጣ ሱሪ እየሰጠውን ካርገው ችግር የለውም እያለ ሹራቡን ካናቴራውን ሰጥቶ ለራሱ 2 ካናቴራ 2 ፓንት 2 ካልሲ 2 ሱሪ 2 ጃኬት ደርቦ ብቻ ባዶ እጁን ቀረ። ጎዳና ላይ ሲወጣ 2 ምክንያት ነበረው። አንደኛ አባቱንና የአባቱን ቤተሰብ አያውቅም። ሁለተኛ ወንድሞቹ መንፈስ አድርገውበት ገፍተውታል። ስለዚህ ይሄ ልጅ በግድ ነው ተገፍቶ የወጣው ማለት ነው።
ወንድሞቹ ስቃይና መከራ ያደረሱበት አብራቸው ኖሯል። ሊውጣና ደስ ይበላቸው ብሏል ለሚወጣው። በመተት ኃይል ተገፍቶ ነው የወጣው። በመተት ኃይል ተገፍቶ ሲወጣ ደግሞ መንፈሱ በጎዳና ላይ ይጎስመዋል፣ ይቀጠቅጠዋል፣ ያስርበዋል። ሲፈልግ በሌሊት ተነስቶ እንዲዞር ያደርገዋል። የመጀመሪያዎቹ አመታት ላይ ሁለት አመታት ላይ ማስቲሽ በጣም ያሸት ነበረ። እኔ ይሄ ልጅ ያገኘሁት የዛሬ 6 ወር ነው። የዛሬ 6 ወር የጎዳና ልጆችን በማስተምርበት ሰዓት ላስቲካቸው ውስጥ ታሪኩን እንድሰማ ና ብለው መምህር ብለው ደውለውልኝ፣ የዚህ ልጅ ታሪክ መስማት አለብህ፣ በጣም ከባድ ሁኔታ ውስጥ ነው ያለው ብለውኝ፣ እኔ አስተምሪያቸዋለሁ፣ በደንብ አድርጋችሁ ትምህርቱን ተምራችኋል፣ የሄዳችሁ ጸበል ተጠመቁ፣ የሄዳችሁ ጸበል ጠጡ ብዬ የነገርኳቸው ልጆች ጠፍቶባቸው የነበረው ልጅ መጥቷል። ያ ልጅ የሆነ ታሪክ ልነግርህ ብለን ልጁ ሳይኖር ታሪኩን አንጀምርልህም ብለንህ ነበረ። አሁን ራሱ ልጁ ስለመጣ መስማት አለብህ አሉኝና ሲሄድ፣ አይ እኔ ምንም አልሆንኩም፣ ወንድሞቼ ምንም ቢጨክኑብኝም ችግር የለውም ነው ምናምን ነው የሚለው። እና መንፈስ ነው ብዬ አላሰብኩም ነበር መጀመሪያ እንደዛ ሲያወራ። እንዲህም አይነት መንፈስ እንዳለ ያወቅኩት ግን በኋላ ነው። እና በቃ ችግር የለውም ወንድሞቼ ናቸው፣ ይሁን፣ ምንም ማድረግ አልችልም፣ መብታቸው ነው ምናምን ይላል። ዝም ብሎ ብቻውንም ሆኖ ይህን ቃላት ይደጋግመዋል። ለካ ሲደገም ከቤት ሲወጣ በገዛ ቤታቸው ምን አርጉንም ብላቸው ሉጣላቸው ምናምን የሚል ስሜት እንዲያድርበት ተደርጎ ፎቶ ጀርባ ላይ ተጽፏል። ፎቶውን አንስቶ አይቶት ገልብጦ አላየውም። ፎቶውን አይቶት ጥፍጥፍ አድርጎት የኋላ ኪሱ ከከተተው ከስንት ዓመት በኋላ መሰላችሁ እንግዲህ ያንን ሱሪ ቀድሞ አርጎት የነበረውን ሱሪ በወቅቱ በአንድ ዓመት ውስጥ ለውጦታል። ሱሪ ሲቀይር ፎቶዋን አውጥቶ ሌላ ሱሪ ውስጥ ከቷታል። እያቀባበለ ፎቶዋን ይዟታል። የተደገመባትን ፎቶ ከቤት ሲወጣ ከሌሊቱ 11 ሰዓት ላይ በር ላይ የጣሉትን ፎቶ፣ ማታ የጣሉትን ፎቶ እሱ ሌሊት ይዞት ነው የሄደው። ያችን ፎቶ ይዞ እንዲሄድም ተፈልጓል። እዛ ፎቶ ላይ መንፈስ ቆሞ ነበረ፣ እዛ ቦታ ላይ ማንም ሰው እንዳያየው ልጁ ብቻ እንዲያገኘው ተብሎ እና ከፎቶ ጀርባ ላይ የተጻፈው በገዛ ቤታችን በገዛ ንብረታችን የማዘዝና የመወሰን መብት ስለማይኖርህ ውጣልን የሚል ሟርት ነበር። ሟርቱ ሰርቶላቸው ሲወጡ መንፈሱ ገለበጠውና ምን አደረገው? ራሱን በሚመስል መልኩ ተረጎሞ ማለት ነው። መብታቸውን በገዛ ቤታቸው ምን አርጉ ነው የምላቸው? ኧረ የእኔ ቤት አይደለም እያለ እንዲወጣል ያደረገው መንፈሱ ያዘነ መስሎ ያለ ቦታው የመጣ መስሎ ህይወቱ እዚህ ቤት ውስጥ መቀጠል እንደሌለበት አምኖበት ነው የወጣው። ግን የመንፈሱ ሴራ ነው። ማንም ሰው ይሄን አልተረዳም። እና ሲያወራኝ ሳየው ስሰማው ሳዳምጠው ቃሉን ይደጋግመዋል እንጂ ፍሬ ነገር አያወራም። በዚህ ሁኔታ ነው ይህን ያክል ዓመት የኖረ አልኳቸው። አዎ በዚህ በቃ ልክ እንደዚህ ይቀባዥን አልኳቸው። አዎ ግን ቤተ ክርስቲያን ይሄዳል፣ ግቢ ውስጥ ቁጭ ብሎ ይመጣል። የሆነ አይምሮ የሚመለስበት ሰዓት አለና ስቅስቅ ብሎ የሚያለቅስበት ሰዓት አለና በዛ ሰዓት ብታገኘው እውነተኛ የሆነ መረጃ ነው የምታገኘው ከልጁ አሉኝና ሙሉ ቀን ጠብቄ 30 ደቂቃ አገኘሁት። ይዤው ሄድኩኝ። ጊዮርጊስ ግቢ ውስጥ ገባን፣ ፒያሳ ጊዮርጊስ ማለት ነው። ይዤው ገባሁኝ። ረጅም ሰዓት ጓደኞቹም ከኔ ጋር ተቀምጠው ማለት ነው፣ ዳቦ እየገዛሁላቸው የሚጠጣ ነገር እየገዛሁ እየወጣን፣ ከዛ ወደ ራሱ ተመልሷል መምህር ማልቀስ ጀመረ ሲሉኝ ሲሄድ ማነህ አለኝ። አንተ ማነህ ስለው ጊዜ እኔ ገሌ ይባላሉ ስሙን ነገረኝ። ወደ ራሱ ተመልሷል፣ እውነትም ልክ ነው። በጣም ገረመኝ። እና ለካ ማነው ቀዳሜ ሰማዕት ማነው ሊቀ ሰማዕት ቅዱስ ጊዮርጊስ አይምሮን መልሶለት ስለ ወንድሞቹ እንዲያዝን እንዲያለቀስ የሚያደርግበት ሰዓት አለው ብዬ አሰብኩኝ። እውነትም በትክክል ወይኔ ወንድሞቼ በእኔ ጨከኑ፣ እውነት እኔ እንደዚህ አደረጉኝ ይላል። ምንድን ነው የታየህ? ምን አይተህ ነው እለዋለሁ። እስቲ ንገረኝ ምንድን ነው ስለው በ15 ደቂቃ ውስጥ ቤት ውስጥ የተፈጠረው ነገር ሲነግረኝ በጣም ደነገጥኩኝ። የነገርኳችሁ ብቻ አይደለም ያልነገርኳችሁ መናገር የሌለብኝ ነገር ብዙ ነገር አለ፣ ያደረጉት ነገር። አሁን በዚህ ሰዓት ልጆቹ ንስሐ እንዲገቡ ስለምፈልግ እንዲለወጡ ስለምፈልግ ጨርሻ አላወራው ወይ በራሳቸው አንደበት ራሳቸውን ነግረውኝ እንዳወራው ይፈቀድልኝ ይሆናል ወይ ደግሞ አሁን አልፈዋለሁኝ እንጂ ሙሉ በሙሉ አላወራውም። እና
ሲነግረኝ ደነገጥኩ። 15 ደቂቃ ነው የበቃው። ቁጭ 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 አርግዋና ሐሳቡን አስፍተን አስፍጭ ያሁን መነግራችሁ። ከዛ በኋላ ዘርዝሮ የነገረኝ ነው። ጎዳና ላይ ከወጣ 6 አመት አልኩት። አዎ እስቲ ፎቶ የታል አልኩት። ፎቶ ይሆንና ብሎ ሲሰጠኝ ስከፍተው ግልጥልጥ አርጌ ስከፍተው ጽሁፉን ነው መጀመሪያ ፎቶን ሳየው እንደዚህ የራሱ ፎቶ ነው። ጽሁፉን ሳነበው እሱ የሚያወራው አንደበቱ ላይ የሚያወራው ሟርትና የተጻፈው ሟርት እንትን ነው ጎን ለጎን የሚሄዱ ናቸው። እነሱ ከቤታችን ውጣ በንብረታችን ላይ ማዘዝ አትችልም አንተ አትካፈለንም የሚል ነው። ሁሉም ስማቸውን ጽፈው ፈርመውበት ሰርዘውታል በቀይ ስክሪፕቱ። ልክ ይህንኑ ቃላት በሚመስል መልኩ እሱ አንደበት ላይ ደግሞ መብታቸው ነው እንዴ በንብረታቸው ምን አልጉ ነው የምላቸው እያለ የሚናገረው ነገር ተመሳሳይ ሆነልኝ። እና ይህ ልጅ መጠመቅ አለበት ወደ እግዚአብሔር መቅረብ አለበሳቸው ጊዜ አረሱ እግዚአብሔርን በደንብ ነው የሚያውቀው። ወደ አይምሮ በተመለሰበት ሰዓት ሄዱ ድፍት ብሎ እባክን እግዚአብሔር ሆይ ምንም ነገር አታርጋቸው አትቅጣቸው እያለ ያለቅሳል ወደ አይምሮ ሲመለስ። ከዛ ወዲያውኑ እግዚአብሔር ግልብጥ አጉዶ መልስ ያደርገውና ያቺ የሚቀባጥራትን ቃላት ይመልሳትን ያመጣና እንባውን ጥርግግ አድርጎ ኖርማል ሆኖ እንደ እብድም አትለውም ኖርማልም አትለውም ኖርም በቃ ዝም የሆነ ነገር ምን ልበላችሁ ዝም ብሎ ሰው ይሆናል። ኖርማል ነው ብላችሁ ስታወሩት ያችን ቃላት የሚደጋግሙ እንዴ በራሳቸው ንብረት ምናምን ነው የሚለው። እብድ ነው እንዳትሉት ደግሞ አይጮህም አይማታም ምንም አይልም። ሰላም ነው እግዚአብሔር ይመስገን ደህና ናችሁ እንዴት ናችሁ? እኔ እኮ ምንም እኔ እኮ የማይመለከተኝ ቦታ እኮ ነው የገባሁት ለምን እዛ ቤት ተወለድኩ ምን ሆኜ ነው ምናምን ይላል። እና አይምሮን የተነካ ሰው ምናምን የሚናገረው ንግግር ይመስላል። ግን ሟርቱ 6 ዓመት ሙሉ እንደዚህ ነው ሲደጋግም የነበረው። እግዚአብሔር ነው ግን ይህንን ሟርት በዚህ መልኩ እንዲቀጥል ያደረገው እንጂ እነሱ እንደዚህ አድርገው ብለው 6 ዓመት ሙሉ እንደዚህ እንዲሆን አላደረጉትም። እግዚአብሔር ግን ይሄን ማሳያ አድርጎ ለእነዚህ ጎዳና ልጆች ማሳያ አድርጎ ለሰው ለሚያውቁት በሙሉ ማሳያ አደረገው። ብዙዎቻችሁ ወይ ፒያሳ ጋር ወይ ወደ ቸርቸር ጎዳና አካባቢ ወይ ደግሞ ወደ አትክልት ተራ አካባቢ ታገኙታላችሁ ታውቁታላችሁ መስመር ላይ እና ሱሪውን እንደዚህ ቻርጉ እንደዚህ ቆልፎ ነው እንደዚህ የሚይዘው የነበረው። ጓደኞቹ እጅን ልቀቅ ብሎት አስለቀቀውት ነው ትክክል አስታጥቀውት። ከዛ ወደ አይምሮ በሚመለስበት ሰዓት አብልተው ታጠጥተውት ተጫውቶ ተሳስቀው ልክ የሆነ ሰዓት ላይ ነቃ ሲሉ ዞር ብሎ ሲያዩት ቀይሮታል ስላችሁ ያቺ የተለመደችው ንግግሩ ትመጣለች። ግን ያውቁታል ኦን ታይም በሰዓቱ አይምሮን የሚመጣበት ሰዓት ያውቁታል። ያሳዝናል። አካሉ ተጎድቷል፣ ከስቷል። የድሮ ፎቶን ከማየው አንጻር ማለት ነው። በጣም ተቀይሯል፣ ግርጥት ብሏል። አይምሮን ባጣበት ሰዓት እብዶች እንደሚያረጋቸው ማለት ባልችልም የሆነ አንዳንድ ጊዜ ዝም ብሎ ያገኘውን ነገር እንደዚህ የመቀባትን ሬንጅ የሚሆን የሆነ ነገር የተቃጠለ ዘይት ምናምን ዝም ብሎ ራሱን የመቀባት እንደዚህ የማድረግ ነገር አለው። ወደ አይምሮ ሲመለስ ደግሞ ጥብጥብጥብጥብ ይላል። በቃ ጥብጥብ ይልና ምን ሆኜ ነው እንደዚህ ሆንኩት? ኧረ በእናታችሁ እንደዚህ መሆን አልፈልግም። ደህና ናችሁ ግን? ኧረ ስራ እንስራ ምናምን ይላል። የእውነትን ነው ሲሉት፣ አዎ። ከዛ እየሰራ እያለ ደግሞ እየሰራ አይምሮን እንጂ የሚቀየረው ስራውን አይተወውም። ስራውን ይቀጥላል በዛው፣ አይምሮ ግን ይቀየራል። እና ሁኔታዎቹ በሙሉ እንዳለ የሚያሳዝኑ ናቸው። አቤት ወደ አይምሮ ሲመለስ የሚጽፈው ጽሁፍ፣ የሚሰራው ሂሳብ፣ የሚሰራው ካልኩሌሽን፣ የሚናገራቸው ንግግሮች በጣም ከባድ ናቸው ነው የሚሉት። የሚያዝናናን እንዲያውም አንዳንድ ጊዜ እሱ ነው። የትምህርት ፍላጎት እንዲያድርብን ሁሉ ያደረገው እሱ ነው። ይሄ ልጅ እኮ መድኃኒት ባይጠጣ ወይ የሆነ ነገር ባይሆን በጣም ጎበዝ ይሆን ነበረ፣ እኛንም ነፃ ያወጣን ነበረ ብሎ ሁሉ ያስበና ጸበልኑ ሰደው የሚል ግን የለም ከእነሱ መካከል። ጎዳና ላይ ታውቁታላቸው አብዛኛው ጊዜ ከስንት አንድ ካልሆነ በስተቀር እንደዚህ ወደ ጸበል ምናምን የሚሄዱ ፍላጎቱ ምናልባት አይኖራቸውም ካላስተማርናቸው በስተቀር። እስቲ የምታውቋቸው ካሉ ጎዳና ልጆች አካባቢያችሁ ካሉ ጸበል ጠጡ፣ ኑ እንሂድ እስቲ ምናምን ብላችሁ አብራችሁ ሂዱ። ይህ እኔ ቆሻሻ ነኝ ምናምን ብለው ስለሚያስቡ ወይም ደግሞ እዚህ መግባት የለብኝም ብለው ስለሚያስቡ ከርቀት ሊሸሹ ይችላሉ። ትህትና ነው። ከኛ የበለጠ ትልቁ ጽድቅ ያለው እነሱ ጋር ነው ማለት ይቻላል። ኃጢአት ቢሰሩም ማስቲሽ ቢስቡም ጫት ሲጋራ ምናምን ቢያደርጉም እኮ ግን የእግዚአብሔርን ቤት የሚረዱበት አረዳዳቸው ደግሞ የልባቸው ንጽህና ለመዳናቸው ቅርብ ያደርግላቸዋል ብዬ አስባለሁ። የመዳናቸውን ቀን የመዳናቸውን ሁኔታ ሳይሰቃዩ ብዙም ሳይጎዱ እግዚአብሔር ቶሎ ብሎ ሊቀልባቸው ይችላል ብዬ አስባለሁ። ከኛ ይልቅ እና ይሄ ልጅ ወደ ጎዳና ወጣ።
በሚቀጥለውም ቀን ሄድኩኝ አገኘሁት። ወደ አይምሮ የሚመለስባትን ሰዓት በቀን ስንት ጊዜ እንደሆነ አሰላሁትና ደስ ባለው ጊዜ የሚመጣበትም ጊዜ አለ። ክረምት ሲሆን ወይም ደግሞ ዝናብ ምናምን በሚሆንበት ሰዓት ወደ አይምሮ ይመለሳል። በጣም ጠራራ ፀሐይ ሲሆንም ወደ አይምሮ ይመለሳል። እና ይሄ ነው ብለን ለይተን የምናውቀው የለም። ግን አንዳንድ ቀን የተለመዱ ተደጋጋሚ ተመሳሳይ ሰዓቶች ላይ ወደ አይምሮ የሚመጣበት ጊዜ አለ። ያው እኛ ስራዬ ብለን ቁም ነገር ብለን ስራ ሊያዝ ነው ነዋሉ። እና ግን መጥቶ 30 ደቂቃ ነው ቆይቶ የሚሄደው። ወደ አይምሮ መጥቶ 30 ደቂቃ ነው የሚቆይ፣ ከዛ በላይ አይቆይም። እና ያችን 30 ደቂቃ ፈልጌ ሄድኩኝ ከእነሱ ጋር መዋል አለብኝ ብዬ ቀን ጠራራ ፀሐይ ላይ ጠበቅኩት። እኔ ወደ ቤቴ ከመጣሁ በኋላ መምህር፣ አንተ ከሄድክ በኋላ አሁን ወደ አይምሮ ተመልሶ መምህር መጥቶ ነበረ ስንለው ለምንድን ነው የሄደው? ለምን አይታገሰኝም? ለምን አይጠብቀኝም ብሎ ተበሳጨ ብለውኝ በስልክ አገናኝተውኝ፣ ወንድሜ ብዙ ሰው ስለሚፈልገኝ ብዙ ቦታ ስለምዞር ለዛ ነው አልኩት። እና ዛሬ ልነግርህ የምፈልገው ነገር ነበረኝ በጣም ብዙ ነገር ሲለኝ ተመለስኩ። ሲሄድ ደግሞ እንደገና አይምሮን አጥቷል። ምንም ማድረግ አልቻልኩም። እና መንፈሱ ተጫወተብኝ እኔን እራሱ። እንዲህ እያደረግን እንግዲህ ስድስት ወር ወዲያ ወዲህ እያልን ምናምን እየቆየን ከስድስት ወር በፊት ያው ወደ ስድስት ወር አልመጣባችሁም፣ አንድ ወር ከአስራ አምስት ቀን ያክል ከቆየን በኋላ አይምሮን የማገኝበት ጊዜ ደረሰና ወደ 4 ኪሎ አካባቢ ለሆነ ጉዳይ ሲሄድ ልጆቹ ደውለውልኝ ቶሎ ብዬ ወደ ፒያሳ መጣሁ እና አገኘኋቸው። ጥሩ ያልሆነ ቦታ ላይ ተቀምጦ ነበረ ወደ አይምሮ የተመለሰው። ቤተክርስቲያን ግቢ ውስጥ ይዛችሁት ግቡ አልኳቸው። መምህር ከተነቃነቀ ከተንቀሳቀሰ ይቀባጥራል ቶሎ ነው አሉኝ። እና እስከምደርስ ድረስ 15 ደቂቃ አለፈብኝ። እሱን አግኝቼው እንዴት ነህ ሰላም ነው ምናምን እስከምል ድረስ 5 ደቂቃ ሄደብኝ። 10 ደቂቃ ነው ያለኝ። ምን ላውራ አልኩት። በእናትህ ስልክ ቁጥሯን አላውቀውም። እህት አለችኝ፣ በስጋ እህት አይደለችም። የአባቴ ትሁን የእናቴ ትሁን ሩቅ ዘመድ ናት። ቤታችን ውስጥ እንደ እህቶቼ አብራ ያደገች ነች፣ ግን በዊልቸር ላይ ነው የምትሄደው። እና እባክህን መምህር እሷን ማግኘት የምችልበት እሷን አንተ ካገኘሃት እኔም እሷን ካገኘኋት በቃ አጠቃላይ ምን እንደሆንኩኝ እሷ ነች እውነተኛውን ነገር የምትነግረኝ፣ በትዝብት አይን የምትመለከተኝ፣ እውነት የምታውቅ፣ ሀቅ ማስጠናት የምታስጠናኝ የገባት እሷ ብቻ ነች። እና እንደ አካል ጉዳተኝነቷ አይደለችም፣ አይምሯ በጣም ክፍት ነው፣ ብሩህ ናት። እና መምህር እባክህን እሷን እንደምንም ብዬ ላገኛት፣ እቤቴ ሰፈራችን ልውሰድህና እንደምንም ብለን አናግርልኝ አለኝ። እሺ አልኩት። ይህንን ተነጋግረን 10 ደቂቃ አለፈች። አይምሮውን ካጣ በኋላ እንግዲህ ምንም ማድረግ አልችልም፣ አቅፌው ቻው ብዬው በጣም አዝኜ በጣም ተናድጄ ነው። ምክንያቱም ልጁ ፎቶውንና ከቤቱ ሲወጣ የነበረውን ፎቶውንና አሁን የማየው ፎቶ አይገናኝም ጭራሽ። በጣም ተጎሳቁሏል፣ ተጎድቷል። ከዛ በተረፈ ደግሞ የሚገርማችሁ ሀብት ልካፈል ቢል ምናልባት እጁ ላይ 3 ሚሊዮን 4 ሚሊዮን ብር ይደርሷል። በትንሹ ነው የምላችሁ፣ ያላቸው ሀብት ከባድ ነው፣ ከባድ ሀብት ነው። በትንሹ ነው የምላችሁ፣ ከ3 ሚሊዮን እስከ 4 ሚሊዮን ከቤተሰብ ብዛት አንጻር። በደንብ ደግሞ የተጣራ ነገር ቢደረግ ደግሞ በትንሹ እስከ 7 ሚሊዮን ብር ድረስ ብቻውን ይደርሰዋል ብዬ አስባለሁ። አባትየው የሚያንቀሳቅሱት አካውንታቸው ለብቻ፣ መኪናዎች ለብቻ፣ ቤቱ ለብቻ፣ አጠቃላይ ካፒታሉ ተደምሮ 100 ምናምን ሚሊዮን እንደሆነ ነው የሚገመተው። እና በዚህ ጉዳይ ላይ ፖሊሶች ጋር ሄጄ ምንድን ነው እስቲ ይህን ማድረግ የምንችለው እና እስቲ አግዘኝ ብዬ አናገርኳቸው ነበሩ። በምን ሰዓት ላይ ፖሊሶቹ እንደጠሯቸው በኋላ እንደርስበታለን። ጨንቆኝ አይደለም፣ መጀመሪያ ወደ ህግ መሄድ ካለብኝ ህግ ማወቅ ካለበት ብዬ ነበር የሄድኩት። ህግን ለካ ሰይጣን አያውቀው። ማነው ሰይጣን? ለካ በህግ አይታወቅም፣ ህግም ራሱ ሰይጣን አያውቀው። እና ማሽንም አይደርስበትም፣ ህግም አይከሰውም፣ ፖሊስም በካቴና አያስረውም። ፈርጄብሃለሁ ብሎ ፖሊስም የፍርድ ቤት ዳኛ ጠረጴዛ አይመታበትም፣ እድሜ ልክ ተብሎም አይታሰርም። መንፈስ መንፈስ ነው፣ ምንም ማድረግ አይቻልም። ማስረጃ በሌለበት ምንም ማድረግ አይቻልም። ዶክሜንቱን አጥፍተዋል። ልጁ የዛ ቤት አባል የዛ ቤት ልጅ እንደሆነ የሚያሳይ ምንም አይነት መረጃ የለም። የቀበሌም የትምህርትም የምን በቃ አጠቃላይ አጥፍተዋል። መረጃ በሙሉ ልጁ እንደ የረኛና ቆሜ ልጅ ምናምን እንዲባል አድርገው ነው
አረ ምንድነው የምትለው? ገና ለገና ቤተሰብ ሞተ ብለህ እናትና አባት በሆቴሉም ተብሎ እኔ ወንድም ነኝ ምናምን ብለህ ትመጣለህ እንዴ ብሎ ቢመጣ እንኳን እንደዚህ ለማለት እንዲመቻቸው አድርገው ሰርተዋል። ነገ መመለሱ አይቀርም፣ ከአባቱ ጋር ከተመለሰ ሀብት ይካፈለናል ብለው ስለፈሩ ማለት ነው። ይሄን ሁሉ የተዘጋጁበት ተክዷል። ልጁ በወረቀት ተክዷል፣ በቀበሌ ተክዷል፣ በገንዘብ ተክዷል፣ በወንድምነት ተክዷል፣ በቤተሰብነት ተክዷል፣ በአባት ስም ተክዷል። እና በሚቀጥለው ቀን ልጁ ወደ አይምሮ የሚመለስበት ሰዓት ላይ ወደ ቤትህ ውሰደንና ቤቱን አሳየን በሉት አልኳቸው። እና ቤቱን አሳይቷቸው ቶሎ ብለው ተሳፍረው የራይድ ገንዘብ ሁሉ ሰጥቻቸው። እንግዲህ ልጆቹ እኔ ማስተምራቸው ልጆች ስለሆኑ ገንዘቡን አያጠፉትም። በጣም ሲሪየስ የሆነ ትምህርት ስለማስተምራቸው ልጆቹ እየገባቸው ሲመጣ እንኳን ገንዘብ ሊያጠፉ ቀርቶ እነሱ ራሳቸው ለእኔ ብጤ ሳንቲም መስጠት ጀምረዋል። የጎዳና ልጆች ማለት ነው። እዛ ሲያዩ ከእነሱ ትንሽ የባሰበት ሰው ሲያጋጥማቸው በቃ እንደምን ብለው እንዲህ እያሉ አባባችን ያዟት ምናምን ብለው መስጠት ሁሉ ጀመሩ። እና አንዳንድ ቀን እምባዬ ነው የሚመጣው ሳያቸው። ለምን ተረስተው እንጂ እነዚህ ልጆች ወንጌል ስርዓት ቢዘረጋላቸው፣ የጉባኤ ቢዘጋጅላቸው፣ አዳፋ ልብሳቸውን ሳንጸየፍ አዳራሽ ውስጥ ወንበር ላይ እንዲቀመጡ ብንፈቅድላቸው፣ የሰንበት ትምህርት ቤት አዳራሽ ውስጥ ጉባኤ ቢዘጋጅላቸው፣ የጎዳና ልጆች ጉባኤ ተብሎ በወር አንድ ቀን በየሰንበት ትምህርት ቤቱ የጎዳና ልጆችን የንስሐ ትምህርት ማስተማር፣ እግዚአብሔር ቃል ማስተማር ቢኖር ስንት ልጆችን ለጽድቅ ለቅድስናና ለንጽህና ባበቃናቸው። ራሳቸው እንዲችሉ ጸጉራቸው እንዲታጠቡ ገላቸው እንዲታጠቡ እድል ቢመቻች፣ ሻወር ቢዘጋጅላቸው፣ ቤተክርስቲያን ይህን ብታዘጋጅላቸው፣ ከዚህ በላይ ምንዱባንነት፣ ከዚህ በላይ ቤተክርስቲያን መጠለያነቱ የት? እኔ እኮ አንዳንድ ቀን በጣም ርር ቅጠል የምለው ስንት የሚሰራ ስራ እያለ ብቻ ተውት፣ ወረቀት ብቻ ሆኖ ቀረብኝ። እቅድ ብቻ ሆኖ ቀረብኝ። በቃ ምንም የሚያግዝ የለም። እንግዲህ አላማዬንና ቅሬን ነግሬያቸዋለሁ። እግዚአብሔር ከፈቀደ ትምህርት ቤት የመስራት ፍላጎት አለኝ ያልኳችሁ ዝም ብሎ ሀሁ ማስተማር ኤቢሲዲ እና ቁጥር ማስተማር ብቻ ሳይሆን እንዲህ ያሉትን ነገሮች ለመርዳትም ነው። እንግዲህ ከትምህርት ቤቱ ጀርባ፣ ከትምህርት ቤቱ ጎን፣ ከትምህርት ቤቱ ግቢ ውስጥ ስንት ብዙ ነገሮች ሊደረጉ ይችላሉ። በጣም ብዙ ልንሰራ የምንችላቸው ነገሮች አሉ። ጎዳና ልጆችን ማስተማር በራሱ በነፃ ክላስ ተፈቅዶላቸው መማር የሚፈልግ መጥቶ ይማር ብሎ ማስተማር፣ ወንጌልም አስኳላም ማስተማር የሚቻልበት ሁኔታ ተውት። ያው መቀማማት የሚባል ነገር ስላለ እቅዴን እግዚአብሔር እንዲያሳካልኝ አጋንንት እንዳይቀድመኝ ጸሎት አድርጉልኝ። ነገ ከነገ ወዲያ እንደምታግዙኝ ተስፋ ስለማድረግ ልክ ሙሉ በሙሉ ዲዛይኑ ሲሰጠኝና ያለው ያቀድኩትን ነገር ስነግራችሁ 30 ዓመት 20 ዓመት ይፍጭ አድርገዋለሁ ብዬ አስባለሁ። ለዚህ ጉዳይ እድሜ ገና ነው። ምናልባት እግዚአብሔር በምን ቀን እንደሚገለኝ ባላቅም፣ ወይም በምን ቀን ነፍሴን ከስጋ ለይቶ እንደሚወስደኝ ባላቅም፣ ለዚህ በጎ ነገር ሲባል ግን እድሜ ገና ነው ብዬ ራሴን ተስፋ ሰጣለሁ። ይችን ነገር ሳልሰራት አትውሰደኝ ብዬ ላለሁ። በጣም ከባድ የሆነ ሴኩላር የሆነ በጣም ከባድ የሆነ ነገር በኦርቶዶክስ ላይ ስለመጣባት በትምህርት ደረጃ አሰጣጥ ከኬጂ ጀምሮ እስከ መጨረሻዋ እስከ 12ኛ ክፍል ድረስ መንፈሳዊ የሆኑ የአስኳላ ተማሪዎችን ማፍራት ትልቁ እቅዴ ነው። ለዚህ ሁሉ እቅድ ምክንያት የሆነኝ የዚህ ልጅ ጉብዝናም ጭምር ነው። ምናልባት እግዚአብሔር ከፈቀደ የትምህርት ቤቱ ዳይሬክተር ነው ማድረገው ብዬ አስባለሁ። በትምህርቱ ስለሚቀጥል ምእመናን ቤቱን አሳይቶን እኔም ሄጄ ልጅቷን አገኘኋት። በር ላይ የምትወጣበት ሰዓት አላት አሉኝ። ልጆቹን እዛ ቁጭ ብላችሁ ጠብቁና በምን ሰዓት በዊልቸር እየተገፋች ወጥታ ምን እንደምታደርግ ቼክ አድርጉልኝ አልኳቸው። የቤት ሰራተኛዋ እየገፋች ታወጣታለች። ከዛ ሱቅ ሄደው እቃ ገዝተው ይመለሳሉ። ይሳሳቃሉ፣ ይጨዋወታሉ ምናምን። በቃ ይሄ ነው እና አንድ ቀን ሄድኩኝና ደህና ነሽ እንዴት ነሽ አልኳት። እግዚአብሔር ይመስገን አለችኝ። ሰውነቷ አነስ ያለ ደቀቅ ያለች ልጅ ነች፣ ግን እድሜዋ ያው የሄደ ነው። የሄደ ስላችሁ ወጣት የሚባለውን ትንሽ ልፍ ብለዋለች።
አይ ማቀሽ መስሎኝ ነበር የሆነ ቦታ ላይ ማቀት ልጅ መስለሽ ነበርና ይቅርታ ተሳስቼ ከሆነ አልኳት። ገሪት ባለሽ እንደዚህ አይነት ትምህርት ሰጥቼሽ ነበር አልኳት። አውቄ ነው እንግዲህ ዝም ብዬ ነው ወይ አልሰጠኝም ግን በሰማው ደስ ይለኛል አለች። ኦኬ ለማንኛውም እንከሰኝው ትምህርቱን ግን እዚያ አካባቢ ማቀት ልጅ አነበረችና መልኳ ግን አንቺን ትመስላለች እኔ ማቀት ኮገበላይ ነውና ወልቻ ላይ እንደምትሄድ ግን አላቀም ነበር ስላት እኔ አይደለሁም ግን ትምርቱን እንዳዳመጠው ልዳኝ ባክን አለች። ሽልኳት የኔ ትምርት ነው አዳምጪው ግን ስታዳምጪው ብቻሽን አዳምጪው በየቀና በየሰራተኛው ነው ያወተና አንቺም አዳምጪው ችግር የለውም ግን ለታችሁ ብቻ አዳምጡት ከዛ በኋላ ከተመቸሽ ለወንድሞችሽ ቀስ ይርስጫቸው አልኳት። ወንድሞቼን ተቃቸዋል አይ ካሉ ቤት ውስጥ አልኩኝ እኔ ራሴ ፈጥኝ የነበር ለካረስጪው እና ካሉ አልኳት። እሺ እሺ አመሰግናለሁ ጥሩ ትምርት ከሆነ ተጨምርልኛል አለችኝ። እሱ ውስጥ 20 ትምርት ነው ያለው ከፈለሽ ጨምርልሻለሁ ብያታለሁና ስልክ ቁጥር ተለዋወጥን። ማታ በሚቀጥለው ቀን ማታ ደወልኩላት እንዴት ነሽ ሰላም ነሽ ወይ ትምርቱን ወደድሽ ወይ ስላት አዎ እና ግን ድምጹ ያንተ ይመስላል ያንተ ነው እንዴ አለችኝ። አዎ ትምርቱ ላይ ሰማሽው አዎ እንዴ ትምርቱ ላይ ሰማው ያልኩት ድምጽና አሁን አንተ የምታወራው ድምጽ ተመሳሳይ ነው አዎ ዩቲዩብ ውስጥ ግቢና ታገኛለሽ አራው ልክ ነው ዩቲዩብ ውስጥ እኮ ገባሁኝ አሁን ዲነጋግ ሊመሻሻ አካባቢ ላይ ትምርቱ ውስጥ ገብቼ አየሁኝ ዩቲዩብ ላይ ሰብስክራይብ አድርጌያለሁ እያንዳንዱ ነገር ሰምቻለሁ እና ግን በጣም ከባድ ነው ላይምሮ ግን አንድ ማወራህ ነገር አለ አለች። እኔ ከሷ እንዲመጣ ስለፈለኩ ነው ገና በሰጠዋት ወለተኛ ቀን ላይ ማወራህ ነገር አለ አለች። ምንድነው አልኳት። ሲነጋ ከዚህ ቤት ወጥቼ የሆነ ቦታ ላይ ከፊል ለፊታችን ዛፍ አለ ዛ ስር ቆጭ ብዬ ምጫውትበት ሰዓት አለ ወይ ትመጣለህ ወይ ደግሞ በስልክ አወራሃለሁ አለች። አረ እመጣለሁ አልኩኝ። ከዛ ሄድኩኝ አገኘኋት ቤት ውስጥ የተፈጠረውን ነገር ምንም ሳልጠይቃት ራሷ ተረከችልኝ። ምንም ሳልጠይቃት ይሄ መንፈስ ቅዱስ ፍቃድ አይደለም እና አንዳንድ ጊዜ ዘዴ የፈጠራችሁ የምታረጉት ነገር ራሱ መንፈስ ቅዱስ ያግዛችኋል። ልክ ቅዱስ ጳውሎስና ቅዱስ ሲላስ ቅዱስ ሉቃስ ያደርጉት የነበረውን አሰራር ከአባቶቻችን ተምረን ማድረጉ መልካም ነው ብዬ አስባለሁ። በጣም ስሞራል ስሜቴን ተቆጣጥሬ ነው የምነግራችሁ በእውነት ለካ የጎዳና ልጆቹ እኔ ያናገርኳት ነው ሄጅ አግኝቻታለሁ ብዬ ስለነገርኳቸው መምህር መቼ ነው መጥቶ የሚያናግራት ብለው ቤቴ ፊት ለፊት ውሰዱኝና እህቴን ማየት እህቴን የሚላት ልጅቷን ማየት ፈልጋለሁ ብሎ ከርቀት ሆኖ እኔ ሳናግራት ይሰማ ማን ነው ያይ ነበረ እና ወደ አይምሮ የሚመለስበት ሰዓት ከ30 ደቂቃ ወደ 1 ሰዓት ወደ 2 ሰዓት ከፍ እያለ እያደገ መጣ እና ምንድነው አይምሮ እንደዚህ ቶሎ እንዲሻል ያደረገው? ከወንድሞቹ ጋር ሲገናኝ እህቱን ሲመለከት ቤተሰቦቹን ሲመለከትና እጅግ የበለጠ በጣም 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 ከባድ የሆነ ሀዘን ስሜት ሲሰማ አይምሮ እየተከፈተ መጣ ማለት ነው ብዬ በጣም እንትን እያልኩ መጣውና ለካ ልጅቷ ዘወትር ስለ ወንድሟ ትጸልያለች። እጅግ ሲበዛ መንፈሳዊ ሰው ናት። እኔ ያገኘኋት ሰዓት ላይ መዝሙር ታዳምጣለች ስብከት የነመምር ምረታ ምናምን ዳውንሎድ እያደረጉ ያመጡላታል። ልክ እኔ ገጠመኝ ብዬ ሳመጣላት ዋይፋይ ያስገቡልኝ አለቻቸው ወንድሞቿን። እነዛን እንግዲህ እኛ መተት ያደረጉበትን ወንድሞቿን ማለት ነው ዋይፋይ ያስገቡላት። ከዛ ገጠመኝ መክፈት ጀመረች። ስትል አንደኛ ወንድሟ ከእሷ ጋር ህብረት ፈጠረ። እስቲ ወንድሞችሽ እንዲያዳምጡ አድርጊያቸው እና አንድ ምነግርሽ ሚስጥር አለ አልኳት። ምንድን ነው አለችኝ። እንደው በእናትህ መምህር አንድ ነገር ልጠይቅ አለችኝ። እንደው በእናትህ የት በቃ የት ብዬ ልፈልገው? አባቱ አግኝቶት ወደ ውጭ ይዞት ሄዶ ይሆን? የሆነ ቦታ ተቀጥሮ ወይ አንድ መስሪያ ቤት ምን ውስጥ ገብቶ ይሆን ትለኛለች። እሷ ጎዳና የሚባል ነገር በፍጹም በፍጹም አይምሯ ላይ የለም። እና እኔ ምነግርሽ ሚስጥር አለ ግን እሷ የመሰላት ሚስጥር ስላት፣ ቆይ ዋናውን ነገር ያልነገርኳቸው ረስቸው፣ ሚስጥር ስላት እኔን እንደምን ቆጠረችኝ? ይሄን ከማስተምሮ ትምህርት አንጻር እኔን አክብዳ ምናምን አየችኝና የሆነ ነገር የተገለጠለት የሆነ ነገር ታይቶኝ በሱባኤ በህልም ምናምን ምናምን ተገልጦልኝ የሆነ ነገር ይታየኛል፣ ምን ነገርሽ ሚስጥር አለኝ ስላት ጊዜ እግዚአብሔር ከስቶልኝ ምናምን ተአምር ነው የምጠበቀው ካፌ ላይ እንጂ እንደዚህ ልጁ ከርቀት ፊት ለፊት እያያት እንደሆነ በፍጹም አትገምትም። በፍጹም እና እሷን አናግሪያት ከሄድኩኝ በኋላ ላናግራት ልሄድና ሰላም ልበላት፣ ኖ አሁን አይደለም የቤት ስራዋን ትጨርስ
አልኩት። እና ለሶስት ሰዓት ያክል አይምሮ ከራሱ ጋር ነው። እንዴት ግን እንደዚህ ሆንክ ስለው ጊዜ አላውቅም ሳያት የሆነ በቃ ፍንቅል ብሎ የሚወጣ ነገር ያለ ይመስለኛል አለ። እኔም አልገባኝም ለምን አይምሮ ወደ አይምሮ የሚመለስበት ሰዓት እንደረዘም አልገባኝም። ማለት ለማሰብ ሞክሬ ነበረ፣ ግን እግዚአብሔር አንድ ቀን ይገልጧል ብዬ ነገሩን ትጉት አደረኩት። ምክንያቱም ሌላ በጣም ብዙ የሚደውልኝ ስልክ አለ፣ ቢዚ የሚያደርገኝ ነገር ስላለ ቶሎ ብሎ አይምሮ ሌላ ነገር ይይዘዋል፣ ሀሳቤን የሚጋራኝ ነገር ይኖራል። እና አይ በቃ አንድ ቀን እግዚአብሔር ይገልጧል ብዬ ዝም አልኩ። ከዛ በሳምንቱ ደወለችልኝና ኧረ በህልም ያየሁት በር ያንኳኳል፣ በጣም የተቀዳደደ ቡጭቅጭቅ ያለ ልብስ ለብሶ እህቴ ጸሎት አድርጌልኝ እና ደግሞ ከላይ ላይ ያለውን ቆሻሻ እያራገፍሽልኝ ስለሆነ አመሰግንሻለሁ እያለ ሲለምነኝ አየሁት አለችኝ። በጣም ነው ደስ ያለኝ። ምክንያቱም ራሱን ነገር ነው ያየችው። ሁሉ ራሱ በቃ እያደረገችለት ያለው ነገር፣ ልጁ ደግሞ እየሆነ ያለው ነገር እውነትም እየጸለየችለት ነው። እላዩ ላይ ያለው መንፈስ ቆሻሻው መንፈስ ነው እየተራገፈለት ወደ አይምሮ የሚመለስበት ሰዓት በጣም ረጅም ሰዓት እየሆነ፣ ውጭቅጭቅ ያለ ልብስ መልበሱ ደግሞ ክብሩ ንስሙን ሁሉ ነገሩ መጥፋቱ ነው የሚመስለው። ልብስ ሲቀደድ በህልም ስም መጥፋት ነው፣ ከክብር ማነስ ነው፣ ከማዕረግ መውደቅ ነው። እና ህልሟን ፈታሁላት። ይሄ ነው ማቃውንም የፈታሁላት የህልሙንም ፍቺ ነው ትክክል የነገርኳት። እና የምስራሽን እየሰራሽ ነው? አዎ። ኧረ አንደኛ ወንድሜ እየተጋ ነው። በእናትህ በጣም ደስ ይላል። እኔም ከዊልቸር ወርጄ እኮ ጎንበስ ቀና ማለት ጀመርኩኝ። ያቺ ዊልቸር ላይ ሆና የጎረቤቷን አንዱ ልጅ ጆሮን አንደበቱም ምናምን ፈወሰችው ያልከው ልጅ ቅንዓት ተነስቶብኛል። እሷን ሰምቼ እንቲ አካል ጉዳተኛ በሆንም በአይምሮ እኮ አካል ጉዳተኛ አይደለሁም። የነፍሴን አካል ማየት እፈልጋለሁ። የነፍሴ አካል ሙሉ ናት። እግሯ አልተቆረጠም። የነፍሴ አካል እግሯ ሽባ አይደለም። የስጋ አካል ነው እግሬ ሽባ የሆነው። በዊልቸር ላይ የሚሄደው በስጋዬ እንጂ በነፍሴ አይደለም። ስለዚህ ነፍሴ ሙሉ ናት የሚለው ሀሳብ ውስጤ እንዲያድግብኝ ያደረግ ምናምን ስትለኝ እኔ ራሴ ኮንፊደንስ ተሰማኝ። የምንድን ነው ልጅቷ ብዙ ነገር ልትረዳኝ ልታግዘኝ እንደምትችል ቤቱ ላይ ያለው ነገር እንደሚስተካከል፣ ልጁ ከቤተሰቡ በሀብት በንብረት እንደሚካፈል የሆነ መስመር ውስጥ እንደሚገባ ነበር ተስፋ ያደረኩት። ከዛ ወንድሟ የእሱ ወንድም አብሯት ትምህርት ማዳመጥ ጀመረ። እሱ ደግሞ አንደኛውን ሳበው። ግን እኮ ይሄ ነገር ባለፈው ትዝ ይልሃል፣ ወንድማችንን የማዘር ልጅ እንደዚህ እንደዚህ አድርገን ታስታውሳለህ? እሱን እኮ በቃ አድርገናል፣ ንስሐ መግባት አለብን እኮ ይለዋል። እና ለእሷ ሳይነግሯት ሄዶ ንስሐ ገብተዋል። እና እሷ እዚህ ህብረት ውስጥ አልገባም፣ እዚህ ነገር ውስጥ አልሳተፍም ስላለች አኩርፈዋት ነበረ። አሁን ይህን ትምህርት ስትከፍትላቸው ገፍታ መንፈሳዊ ስለሆነች እሷ አላኮረፈቻቸውም እንጂ እነሱ አኩርፈዋት ነበር። አብሬ አልመትትበትም አብሬ አልደግምበትም ስላለች ግን ስድስት ዓመት ሙሉ ደግሞ አሁንም ሀብት ንብረት አልተካፈሉም። እዛው ቤት ውስጥ ያሉት ያው ጫት ቃሚው ያው ነው፣ እዛው ነው፣ እዛው ነው፣ እዛው ነው። መንፈሱ እንደቆለፋቸው ነው። ሰውየውም ሱሰኛ እንደሆነ ነው። እየባሰ ነው የመጣው። ድርጅቱ ኪሳራ ውስጥ የሚገባበት ሁኔታ በጣም ሰፊ ሁኔታ ውስጥ ነበረ። ያሉት መኪናዎች በብልሽት ብዛት ተሽጠው ሌላ ተጨማሪ ነገር ተገዝቶ እንደገና ኪሳራ ውስጥ ገብቶ ሁለት መኪና ቆሟል ግቢ ውስጥ። እና ቤት ግባ ብላኝ የቤት መግባት ጀመርኩኝ። አጎታቸውን ነው ማየት የምፈልገው የነበረው። ከዛ ወንድማማቾች በሙሉ ተሰብስበው አጎታቸው እስከሚመጣ ድረስ አወራን። በወንድማችሁ መጥፋት፣ በወንድማችሁ እንደዚህ መሆን ሁላችሁም ተጸጽታችኋል ወይስ የእውነት አይመስላችሁም የማስተምረው ትምህርት አልኳቸው። አይ ትምህርቱ አሪፍ ነው፣ እኛ እኮ እየሰማን ምናምን እፍረት ተሰምቷቸዋል። ትምህርቱ አሪፍ ነው፣ ደስ ይላል። አዎ እሱም ይሄኔ እኮ አሪፍ ቦታ ነው ያለው፣ ተመችቶት ነው ያለው እና ምንም ያን ያክል እኛ የሚያሰጋ ነገር የለም። ግን ንስሐ የሚፍቅልን ከሆነ ንስሐ እንገባለን፣ ችግር የለውም አሉኝ። በተለይ አንደኛዋ እህትማ ውይ በስመ አብ፣ የዛን ጊዜ የነበረው ነገር በጣም የሚያስጠላው። እኔ ቀፎ ነበር፣ አብሮኝ የበላ የጠጣ አብሮኝ ያደገ ምንም ነገር አንድ ቀን ክፉ ነገር ተናግሮን የማያውቀው ልጅ እንደዛ ስናደርገው በጣም ከብዶኛል አሉ። እና መተት አድራጊዎችን በማናገርበት ሰዓት በጣም ከባድ ተጽዕኖ ነው የሚደርስብኝ። ግልጽ አያወሩም። በዩቲዩብ ማጋለጣቸው ይመስላችኋል። አላማዬና ቅዴ የእነሱ ንስሐ መግባትና ስጋ ወደሙ እንዲወስዱ ወይም ደግሞ በንስሐ ህይወት እንዲመለሱ አይመስላቸውም። እና በአይነ ቁራኛ ነው የሚያዩኝ።
ግን ለምንድን ነው እንደዚህ? ምን አንተ አሁን ምን ትጠቀማለህ? ምንም ማምላቸዋለሁ። ምንም በቃ እኔ ዋናው ይሄ ነው አገልግሎቴ። አይ በትክክል በብዛት አገልግሎቶች እንደዚህ ነው የሚያርጉትና አንተ ደግሞ በብዛት በቃ በዩቲዩብ በስቱዲዮ ውስጥ ብቻ ነው የምታስተምረው፣ መድረክ ላይ የምታስተምርበት ቪዲዮ አላየንም አሉኝ። አዎ እንዴ አይነት ትምህርት ማን ይፈቅዳል? ቤተክርስቲያን ይፈቅዳሉ አልኩት። ለነገሩ አይፈቅዱም። አይገርምሽም? ይሄ አጎታችን ግን ይዞን የሚሄደው እኮ ራሱ እኮ እንደዚህ አይነት ሰዎች ጋር ነው። እኔ እኮ ሰውየውን ድሮን ማላም ነው። አሁንም ራሱ የድርጅታችን ነገር ያሰጋል። ለምን እስካሁን 6 ዓመት ሆኖታል ወንድ ከወንድማችን ከተለያየን? ለምን እስካሁን ድረስ እኛ አልተካፈልንም? እኛም እንደዘናል እንደገናም ደግሞ እሱም ደግሞ ያው በሱስ ውስጥ ነው ያለው ብለው ማስተዋል ጀመሩ፣ ማመዛዘን ጀመሩ። ኦኬ እንደዚህ ከፈትፈት ያለ ሐሳብ ከመጣልኝማ ብዬ ለምን አብረን አባታችን ነው ለምን አንልም? በሳምንት አንድ ቀን እየተገናኘን አጎታችሁ በሌለበት ሰዓት ላይ ለምን አንጸልይም? እሱ ባለበት ሰዓት ላይ ከጸለይን ጠንቋይ ቤትም ደብተራ ጋርም ይወሰዳችሁ እሱ ስለሆነ ይቃወመኛል። ዋናው ያስተዋወቃችሁ እሱ ስለሆነ እንዲህ እናድርግበትም ብሎ ያመጣው እሱ ስለሆነ ሊቃወመኝ ይችላልና፣ እስቲ ዝም ብላችሁ ጸልዩ፣ ስገዱ፣ ሁላችሁም በያላችሁበት ሱባኤ ግቡ። በየመኝታ ክፍላችሁ ሱባኤ ግቡ አልኳቸው። የሚገርማችሁ 6 ክፍል አላቸው። 6ቱ መኝታ ክፍል አላቸው። ሳሎን አለ። ለቤት ሰራተኛ ሁሉ ሳይቀር የግሏ ቴሌቪዥን የግሏ ቤት አላት። ቴሌቪዥን አላት፣ የግሏ ክፍል አላት። ሳሎን የሚሰባሰቡት እንጂ ሁሉም ክፍል አላቸው። በጣም የሚገራርም ላይፍ ነው የሚኖሩትና ሞባይላቸው ያምራል። ከቤት ብዙ ጊዜ ስለማይወጡ ስራ ስለማይሰሩ ምን ስለማይሉ ፊዚካሊ ሰውነታቸው በጣም እንትን ብሏል። የምቾት ውስጥ ያለ ነው። ሩጭ አይችሉም፣ እርምጃ አይችሉም፣ ስግደት አይችሉም፣ ተጎድተዋል። እና በህይወታቸው የተሳሳቱት ወንድማቸውን ያባረሩበት ቀን ያደረጉት ድርጊት ነው። እና ሟርት እንደሆነ ስነግራቸው በጣም አዘኑ። ይህን ይዛችሁ ስትወጡ እኮ ውጣ ማለት ነው። ስለዚህ ይሄ ልጅ አባቱ ጋር አይደለም ያለው። ይሄ ልጅ ከባድ ሁኔታ ውስጥ ነው ያለው እና ከቤት ውጣ ብላችሁ በመንፈስ ስታባርሩት የተመቸ ኑሮ የተመቸ ህይወት ይኖራል ብላችሁ ታስባላችሁ አልኳችሁ። አይ ከመንፈስ ጋር ከወጣማ እንዲያውም በጣም ነው የሚጎዳው። ሱባኤ ግቡ አልኳቸው። ከዛ ሱባኤ ገቡ። እኔ ጎዳና ላይ ነው ብዬ ሳልነግራቸው ሁሉም ጎዳና ላይ መሆኑን አዩት። ወንድሞቹ ማለት ነው፣ እህቶቹ ልጁ ጎዳና ላይ መሆኑን አዩት። ይሄ ልጅ በሳምንት አንድ ቀን የሚሆን ሁለት ቀን እየመጣ እዛች በር ላይ ሆኖ እንደዚህ ልብሱ እንደዚህ እንደዚህ እያደረገ በጣም ጨንቆት፣ ማለት እንደ እብድ ሆኖ አይደለም የሚበላው ልብሱን፣ ጭንቅ ብሎት ብርግድ አድርጎ ገብቶ እኔ ምንም አላደረግኩም ወንድሞች፣ ለምንድነው እንደዚህ ያደርጋችሁ ምናምን ልበላቸው ብሎ ሁሉ እንትን ይላል። በቃ ይዳደዋል። ግን 6 ዓመት ኖሬ እንደዚህ ፊት የተቀይሮ ሲያዩኝ ምን ይላሉ? አይገርማችሁም? እኔ በጣም የደነገጥኩት ዮሴፍ፣ የያዕቆብ ልጅ ዮሴፍ በንግስና ደረጃ ላይ ሆኖ ወንድሞቼ እኔ ዮሴፍ መሆኔን ቢያውቁ ምን ይላሉ ብሎ ተሳቆ ተጨንቆ እነሱ ድሃ ሆነው ነው። እዚህ ቤት ውስጥ ደግሞ እሱ ጎዳና ላይ ሆኖ እነሱ በሀብት ውስጥ ሆኖ ነው የተገላበጠ እንትኑን የተገላበጠው ያሉበት ስኬል ደረጃ ነው የተገላበጠው። እና እኔ እንደዚህ ጎስቁል ብዬ ነው ወንድማችሁ ነኝ ብላቸው፣ ምናልባት በጭላንጭል መልኬ ሊለዩ ይችላል እንጂ በጥርሴ በሳቄ በፍጹም አያቆኝም። እንደዚህ ሆኜ እንዲያዩኝ አልፈልግም። ሞራላቸው ይነካል፣ አይምሯቸው ይነካል። መምህር አልገባም፣ በፍጹም እዚህ ቤት አልገባም ብሎ እኔ እዚህ እያስማማውኝ ጠፋብኝ። ከጓደኞቼ የምላችሁ እንግዲህ ከጎዳና ልጆች ከማስተምራቸው ማለት ነው፣ ከእነሱ ጠፋ። ቢፈልጉት ከየት ላምጣው? ቤተሰቦች በጣም ተናደድኩ። እንደዛ ቀን ያለቀስኩበት ቀን የለም። ለምን? መስመር ይዞልኝ ነበረ። አጎታቸውን ተጽዕኖ ፈጥረን ያደረግከው ነገር ተናዘዝ ተናገር ብዬ ምናምን ልል ነበረ። ልጁ በጣም በቃ መንፈሱ ይዞብኝ ጠፋ። አስጠምቁት ብያቸው መጠመቅ ተጀምሮ ነበረ። ግን መጀመሪያ በእህቱ በኩል ያለው ያው እሱ የትም አይሄድብኝም ብዬ ስላሰብኩኝ ነው። በእህቱ በኩል ያለው ነገር ፈጽሜ እሱም እዚህ ደግሞ እየተጠመቀ ከጓደኞቹ ከወንድሞቹ ጋር እየተጠመቀ ምን እያለ ቀስ እያለ ጸበል እየጠጣ እንዲከታተል ነበር የፈለግኩት። እና ትህትና በሚመስል መልኩ ያልኳችሁ ቅድም ለዚህ ነው። ትህትና በሚመስል መልኩ እንዴ በገዛ ቤታቸው ምናምን እያለ መንፈሱ አውቆ ጨዋነት በሚመስል መልኩ እንዳባረረው ሁሉ አሁንም ደግሞ ምን አደረገው? እንዴ በፍጹም እንደዚህ ከስቼማ ሊያዩኝ አልፈልግም፣ በፍጹም ሊሆን አይችልም ብሎ ተቀላቀለብኝ። እኔ ራሱ እውነቱን ነው ራሱ ነው። እንዴት ነው ይህ ንጽህና፣ በጣም ንጹህ ባህሪ፣ በጣም መጎዳት ጎዳና ላይ ረጅም ዓመት ስለኖረ ወይም ደግሞ ወንድሞቹ ሲገባ የሚበጣበጡ የሚገዳደሉ መስሎ ተሰምቶት ብዬ እኔ ምን ተምታታብኝ። ስቲል እስካሁን ድረስ
መንፈሱ ነው አይደለም የሚለው ነገር ለማወቅ ተቸግሬ ነበር። ከአምስት ቀን ድካም በኋላ ካሳንቺስ ተገኘ። ሂልተን አካባቢ ጭር ያለ ሂልተን አካባቢ ሳር አለ፣ እንደዚህ ደለል ሳር አካባቢ ሳር አለ። ወደ በሂልተን ወደ ገብርኤል ስትሄዱ በፍሏ በኩል መጣችሁ፣ በሂልተን በኩል ወደ ገብርኤል ዲመዝወር ያለ እዛ ጋር ስምሩ ሳሩ ላይ ተኝቷል። እና እዛ ያገኙት ሆን ብለው አስበውበት አልነበረም። በሆነ አጋጣሚ በሆነ ምክንያት ሄድን ያሉት ብቻ ዞሮ ዞሮ እዛ አገኘነው ያሉት። እኛ አስበነው አይደለም ያገኘነው፣ ድንገት ያገኘነው የሚሉት እና አንለቀህም ብለው እጅግሩን አስረው ለፖሊስ ተናግረው፣ አይ ከቤተሰቦች ጋር ልናስታርቀው ስንል ምን ስንል አጉል በሆነ ትህትና እንደዚህ ነው ሲባል ጊዜ ሂድ ሂድ ብለውት ነግረውት እሺ ብሎ አጽናንተውት፣ ፖሊሶቹ ራሳቸው ዳብሰው አጽናንተውት፣ አይዞ ወደ ቤተሰብ መመለስ እኮ በጣም ትልቅ ነገር ነው ምናምን ብለው ነግረውት እግዚአብሔር ይስጣቸው በዚህ አጋጣሚ እዛ አካባቢ ያሉ ፖሊሶች። ከዛ ይዘነው መጣን አሉ ወደ ፒያሳ። ከዛ እኔ እንዴት ብዬ በቃ ከንፌ እንደሄድኩኝ በእውነት ራይዱ ጥሩ ሹፌር ስለሆነ እንጂ አጋጭቸው ነበረ። ቶሎ በልኝ ሂድልኝ ብዬው እንደገና የሚያመልጣቸው መስሎኝ ለካ ተረጋግተው ምናምን አስተምረውት አጽናንተውት መሽቶብኝ ላስቲክ ቤታቸው ውስጥ እስከ አምስት ሰዓት እስከ አራት ሰዓት ድረስ ቆይቼ መሽቶብኝ እንደገና በሌላ ታክሲ ነው የመጣሁት። ሲሄድ ራሱ ለራይዱ ምከፍለው አልነበረም። ካለሁበት ከቢሮ ስለወሰደኝ ነገ እሰጥሃለሁ ቢሮ መተህ ወይም ደግሞ እዛ ቢሮ ሄደህ ተቀበላት ችግር የለውም ብዬ አምኖኝ ነው። እንደገና ወደ ቤት ስመጣ ደግሞ ከጎዳና ልጆቹ ነው ብር የወሰድኩት። ምንም ብር አልያዝኩም ነበር በወቅቱ፣ ማለት አጋጣሚ ብር አልያዝኩም። ከራሳቸው ከጎዳና ልጆቹ እዛው ብለው ነው የራይድ ወደ ቤት የመጣሁት። ከምሽቱ አምስት ሰዓት በሉት ወረደ፣ አራት ሰዓት ተኩል። በጣም ሩቅ ነው። በጣም በሙሉ በተስፋ ሙሉ በተስፋ ተሞልቼ ነው ወደ ቤት የመጣሁት። ምንድን ነው ያጋጠመኝ? መክሬው ሰምቶኛል፣ አስተካክየው ተቀብሎኛል። በጣም ደስ አለኝ። እንደዛ ቀን ስኬታማ ሆኜ አላቅም። በጣም ብዙ ሰዎችን ሳናገር ተገዳ የተደፈረች ሴት ለማጽናናት በጣም ተቸግሬ ነበር። በጣም ከባድ ነው። እንደዚህ አይነት ልጅ ደግሞ ማጽናናት በጣም ከባድ ነው፣ በቤተሰብ የተገፋ ልጅ። ሌላው ደግሞ እጅግ በጣም ጥልቅ ያለ መንፈሳዊ ሕይወት ውስጥ የገባን ሰው ደግሞ እሱንም ልክ እንደዚሁ ወደ አንድ መስመር ለማስያዝ በጣም ከባድ ነው። ጥልቅ ብሎ መንፈሳዊ ሕይወት ውስጥ የገባ ሰው እንደ ጀማሪ ክርስቲያንም ከሆነ ደግሞ እሱን ለማሳመን በጣም ከባድ ነው። ፍጹም ዓለማዊ የሆነ ሱሰኛ የሆነን ሰው መንፈሳዊ ማድረግ ይሻላል ከዚህ ሁሉ እና ተሳካልኝ። በሱ በኩል ልጅቷ ጋር ደወልኩላት። አንድ ማወቅ የሚገባን ነገር አለ እና ነገ እመጣለሁ፣ ወንድሞችሽን ሰብስበሽ ጠብቅኝ፣ አጎታችሁ የማይመጣበትን ሰዓት ንገሪኝ አልኳት። የማይመጣበት ሰዓት ቀን ከቀኑ 8 ሰዓት እስከ ማታ 12 ሰዓት ድረስ ነው የማይመጣው፣ ከዛ በኋላ የሚገባው አለችኝ። እሱም ሐሙስ ቀን ነው አለኝ። እሺ። ከዛ በዛ ቀን ሄድኩኝ። በሐሙስ ቀን በተባለው ሰዓት ወንድሞቹ በተሰበሰቡበት ወንድማቸውን ይዤ ሄድኩኝ። በጣም ደነገጡ። ከነቡትቶ ነው ይዤ ሄድኩኝ። ተንቀጠቀጡ። በቃ ሰውነታቸው እንደዚህ ተርገፈገፈ። በቃ ሁሉም ጥግጥግ ያዙ። አትፍሩ፣ አይዟችሁ፣ አውቃችሁታል አልኳቸው። አዎ ወንድማችን ነው አሉ። ምን ልታደርግ ነው? ምን ልታደርግ ነው መምራል? አይደለም በቃ እኔ አግኝቼዋለሁ። ፎቶ ተሰጥቶ እንደዚህ ነው እንዲህ ብዬ አልተናገርኩም። አግኝቼዋለሁ ወንድማችሁ እንደሆነ አውቄው፣ በፎቶ አውቄ ጎዳና ላይ አግኝቼው ይኸው ይዤው መጥቻለሁ። አሁን ይቅር ተባባሉና አውሩ፣ ተወያዩ። ችግሩ ማን ጋር እንደሆነ ታውቋል አልኳቸው። እንዴት አሉኝ። ችግሩ ያለው አጎታችሁ ጋር ነው። ጠንቋይ ቤት ወስዶ ይሄ ልጅ ከዚህ ቤት እንዲወጣና የእናንተ ህይወት ራሱ ምስቅልቅል ያለ ናፍቆትም የተቀላቀለበት መንፈስም የተቀላቀለበት በቃ ብቻ ድብልቅልቅ ያለ ነገር ነው እናንተ ቤት ውስጥ ያለውና መፍትሄ እንዲገኝ እናንተ ህብረት መፍጠር አለባቸው አልኳቸው። ህብረት ፈጠሩ፣ ተቀላቀለ። ይሄ ልጅ እዛ ቤት ውስጥ ከጠፋበት መጥቷል ተብሎ ተነግሮት አጎትየው እብድ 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 ሆነ። በቃ እንዴት ይመጣል? በፍጹም ይሄ ልጅ 6 ዓመት ሁሉ ጎዳና ላይ ነው የነበረው። ገፍተነዋል፣ ይሄ ልጅ እዚህ ቤት ውስጥ መቀጠል አለበት ሲሉ ጊዜ እንግዲህ ሀብት ንብረቱ በእኔ ስም ያለው ምንም አይነት ነገር በእናንተ ስም ስላልሆነ
ይሄ ልጅ ከዚህ ቤት ካላስወጣችሁት ምንም መታገኙት ነገር የለም። ፖሊስ ጋር ሄዱ። ምንም አይነት በስማቸው የሆነ ነገር የለም። በሙሉ ቀይሮታል። ምንድን ያደረገው ልጆቹ በሙሉ ማደጎናቸው ነው የተናገረው። እና ወራሽ አይደሉም። በምን ሲስተም ውስጥ እንደገባ አላውቅም። የሆነ ነገር ውስጥ አድርጓቸው እኔ ምን እንዳደረገ አላውቅም። ልጆቹ በጣም አዘኑ፣ ተናደዱ፣ ደነገጡ። እንዴ ለካ እኛም ወጥመድ ውስጥ ገብተናል ብለው በጣም ደነገጡ። የእነሱም ጎዳና መውጣት አልወጡም እንጂ ቤት ውስጥ ሆነው ጎዳና ላይ ነው ያሉት። ተበትነዋል ማለት ነው። እና እኔ እንድትፈርዱኝ የምፈልገው አሁንም ድጋሚ መተት ልኮበት ልናስታርቅ ባልንበት ሰዓት ላይ መንፈሱ ላይ ጨምሮበት እየተጠመቀ አሁንም እየጮኸ አሁንም እየካደመ ጫት እየቃመ አሁንም ጠንቋይ ጋር እየሄደ መንፈስ እየላከበት እየታሰረ ልጁ በጣም ከባድ ስቃይ ውስጥ ገባ። ፖሊሶች ጣልቃ ገብተው እንዳይመረምሩት መረጃው እውነተኛ መረጃ ነው። ምንም ማድረግ አይችሉም። ስለ መንፈስ ስናወራቸው ስለ መንፈስ ለማውራት መንፈሱ በፊት ለፊት መታየት አለበት የሚባል ነገር አለ። እንዲህ ብሎ ነገር የለም እና እሱ ነው የሚልክበት አስሮት ነው ሲባል እኛ ምንም ማስረጃ በሌለበት ሰውየው መንፈስ ልኮበታል እንዴ ጠንቁሎበታል ብለህ ማለት አንችልም። አንዳንድ ጊዜ እኮ ሃይማኖተኛ የሆኑ ፖሊሶች ሃይማኖተኛ የሆኑ ሰዎች ቢሆኑም ህጉ ራሱ ያስራቸዋል። ህጉ ሃይማኖተኛ አይደለማ። ህጉ ኤቲስት ነው፣ ፓጋን ነው። ህጉ ኒውትራል የሆነ ነገር ነው፣ ሳይንሳዊ በሚታይ ነገር ነው የሚያምነው። እና እስቲ ይሄ ልጅ አሁን ጸበል ቦታ ላይ ነው ያለው። ወንድሞቹ እያስታመሙት ነው። ባዷቸውን ቀርተዋል እነዚህ ልጆች። ምንድን ነው ማድረግ ያለብን? የህግ ሰዎችም ካላችሁ እስቲ ይሄን አድርግ በሉኝና በምን መልኩ ነው እኔ ሄጄ ጠይቅ ያለው እንደዚህ ቢደረግስ እንደዚህ ቢደረግስ ብዬ ጠየቅኩኝ። ምንድን ነው ማድረግ ያለብን? አጎት የተባለው ሙሉ በሙሉ ንብረቱን ተቆጣጥሮታል። ጭራሽ እንዲያውም መንፈስ ልኮባቸው እጅግ ከባድ የሆነ ፈተና ውስጥ ገብተው ነበረ። ግን እዛው ቤት ውስጥ አብረው ስለሚገናኙ እየሰገዱ እየጸለዩ እየጾሙ ሱባኤ እየያዙ ቤት ውስጥ ሁለት አይነት ጦርነት ተጀመረ። የዛሬ ሁለት ወር አካባቢ ማለት ነው። እና ቢሮ ድረስ መጣ ሰውየው። ቤት ውስጥ ያለውን ነገር ድብልቅልቁን የፈጠርከው አንተ ስለሆንክ እኔ ደግሞ በአንተ ላይ መጣብሃለሁ አለኝ። አይ አንተ ችግር የለውም የፈለግከው ማለት ትችላለህ፣ ትምህርቱን ስማና ከመላክ በፊት መንፈስ ማስተምረውን ትምህርት ስማና ከዛ ጠንከር አድርገህ 1 ሚሊዮን ከሆነ 2 ሚሊዮን መንፈስ ለመላክ ወይም ደግሞ በዛ ያሉ መናፍስቶች ለመላክ እንዲመችህ ጉልበትህን ሰብሰብ ባገ ለመላክ እንዲመችህ ትምህርቱን በደንብ አዳምጥና ከዛ በኋላ የፈለግከው ማለት ትችላለኩት። የምን ትምህርት የምትለፈልፈው ነው ምናምን? አዎ፣ ከሱ ውጭ ሌላ ምንም የምናውቀው ነገር የለም። የምትችል ከሆነ ትምህርቱን አዳምጥ፣ ከዛ በኋላ የፈለግከውን መላክ ትችላለህ፣ የፈለግከውን መንፈስ ማለክ ትችላለህ፣ የፈለግከው ጠንቋይ ጋር ሂድ፣ የፈለግከውን አይነት ጠቋር፣ እንግዲህ ጠቋር ነው ዋናው ትልቁ የሚባለው መንፈስ፣ እሱንም መላክ ትችላለህ። ግን አስብበት፣ ከባድ ችግር ውስጥ ነው የምትገባው። ራስህን ከባድ ችግር ውስጥ እየከተትክ ነው። በአይን የማይታይ ፖሊሶች የማይዙት መንፈስ ስለላክ ብቻ አልያዝም ብለህ አስበህ ከሆነ እግዚአብሔር ይፍረድብህ ብዬ ተለያየን። በአካል ተገናኝተን ማለት ነው። ይህን ግን ለእነሱ አልነገርኳቸውም ነበር እና እነሱ ጋር ሄደው አግኝቼዋለሁ ዛሬ ባልሰራለት፣ ጭራሽ ዝቶብኛል ባልሰራለት ምናምን ብሏቸዋል። ከዚያ ደውለው ምን አለ አሉኝ። ምንም፣ ዝም ብላችሁ ስግደታችሁን ቀጥሉ፣ የቤቱ ባለቤት እናንተ ናችሁ። እሱ አንድ ቢሆንም ፖሊስ አምጥቶ ውጡልኝ ማለት ቢችልም አንወጣ ማለት መብታችሁ ነው፣ ጎረቤት ምስክር ነው፣ የሰፈር ሰው ምስክር ነው ስላቸው እንዲህ አሉ፣ ደነገጡ። ከዛ ወደ ጎረቤቶች ሄዶ ሲያናግሩ አዎ እናንተ ቤታችሁን ያላችሁት፣ ምንም እንኳን ወረቀቱን ቢቀይረውም እኛ ቆመን እንመሰክራለን። ሰውየው ወረቀቱን ቀይሮባቸው ነው የአባትየው ወንድም ነው ብለን እኛ እንመሰክራለን፣ ከዛ በኋላ በህግ ይያዛል አሉ። ይህን ሲነግሩት አርፎ ተቀመጠ። አሁን ምን ላድርግ? ምንድነው ማድረግ ያለብኝ? እስቲ ንገሩኝ። ወደ እናንተ ይህንን ሳልጨርሱ ያመጣሁት ሰውየው ጠላት ሆኖ ስለተነሳብኝ ነው። ከአንድም ሁለት ጊዜ ልኮብኛል። ከአንድም ሁለት ጊዜ እኔና እግዚአብሔር በምናውቀው የእናንተም ጸሎት ተደግፎ እግዚአብሔር እርቶኝ አልፌዋለሁ። ይህንን ለቤተሰቡ ቤት ውስጥ ላሉት ልጆች ነግሬያቸዋለሁ።
ይሄ ከጎዳና የመጣው ልጅ ደግሞ እዛ ቤት ውስጥ ተመልሶ እንዳይገባ ከባድ ነው። ጎዳና ላይ እንዳይቀመጥ ይጠፋብናል። በመሃል ተወጥሬ ነው ያለሁት። ወደ ቤትና አልመጣም እኔ ጋር ማለት ነው። እሺ ወደ ወንድሞቹ ግባ አልሄድም። ጎዳና ላይ ደግሞ ሰታኑ እንዳንሄድ ካንድም ሁለት ጊዜ ሊጠፋብን ሞክሮ ነበር። ምንድነው ሐሳብህ ስንለው አይ በቃ እኔ ጸበል ቦታ ብገባ ይሻለኛል አለ። በቃ ጸበል ቦታ ላይ ተቀመጥ ብለን ጸበል ቦታ ላይ አስቀመጥነው። እጄን በሰንሰለት እንዳታስሩኝ፣ እኔ የአእምሮም የስጋም በሽተኛ አይደለሁም፣ መንፈስ ነው ሌላ ያለብኝ። ስለዚህ መንፈስ ማባረር እንፈልገው። ምንም ማንም ሰው እጄን አያስርህም፣ ግን ትምህርቱን አዳምጥ፣ ከእህት ጋር ትገናኛለህ፣ እህትህ እየመጣች ታያለች አልኩት። እህትየዋ ወጣች፣ ከእሱ ጋር ጸበል ቦታ ላይ ሆና አብራ እየተጠመቀች የእሷ መንፈስ ጮኸ፣ የእሱ መንፈስ ጮኸ። የአንደኛው ትንሹ መጀመሪያ ከእህቱ ጋር መጥቶ አብሮ ሲጸልይ የነበረው ልጅ መንፈስ ጮኸ። ከዛ በቤት ውስጥ እየተከናወነ ያለውን ነገር መንፈሱ ሲለፈልፍ ሚስጥሩ ሲወጣ በቪዲዮ ተቀርጾ ለሰውየው እንዲተላለፍ ተደረገ፣ ለሰውየው እንዲታይ ተደረገ፣ ሰውየው እንዲያየው፣ ከዛ በኋላ ውሳኔ እንዲወስን ወደ ነበርክበት ተመለስ፣ በዩቲዩብ ላይ በአደባባይ ይወጣብሃል፣ ይህም ቪዲዮ እንዲህ ነው ብዬ ካወጣሁት ከባድ ውርደት ነው የሚያጋጥምህ። ስለዚህ ራስህን ወደ እግዚአብሔር ወስደህ አስመርምር፣ ወደ መስመር ግባ። የፈለገ ደብተራ ብታቅ፣ የፈለገ አይነት ጠንቋይ ቤት ብትሄድ እዚህ ገጠመኝ ውስጥ ካሉ ሰዎች ካሸነፉበት መንገድ አትበልጥም፣ አታልፍም። ቤት ውስጥ ባለ ጸሎት ክፍል፣ ቤት ውስጥ በሚሰገድበት ስግደት ትሸነፋለህ ብየው አርፎ ተቀምጦ ወይ ሽም ወይም ቢማላለ ጸጥ ብሎ ነው ያለው ሰውየው። ይህንን ገጠመኝ እንዲያዳምጥ አሁን ወንድሞቹ ቴሌቪዥን ላይ ከፍቶታል። ቴሌቪዥን ላይ ከፍተው አዳምጥ ብለው እንደሚያስገድዱት ነግረውኛል። ኮሜንትም ስጽፉ ደና ኮሜንት ጻፉ፣ ኮሜንትም ከጎን ያነባሉ። በቴሌቪዥኑ ላይ ስጽፉ መልካም የሆነ ኮሜንት ጻፉ። እንደው ዝም ብላችሁ ወንድማችን ወደ ንስሐ ተመለስ ምናምን ሳይሆን ህጋዊ የሆነ ጽሁፍ፣ መንግስታዊ የሆነ ጽሁፍ፣ መንፈሳዊ የሆነ ጽሁፍ። ገብቷችኋል አባባሌ? የህግ አካላትም ካላችሁ በስነ ስርዓቱ የስነ ልቦና መምህራንም ካላችሁ ከጥንቆላ ህይወት ከአስማታዊ ህይወት ወጥታችሁ ወደ መንፈሳዊ ህይወት የተመለሳችሁም ካላችሁ ይህን ሰውዬ ምከሩት። እሱ በጭፍን ጥላቻ ሙሉ በሙሉ ሀሳቤን አልቀበልም ብሎ አይደለም ለወንድሞቹ ለእኔም ፈተና ሆኖብኛል። ለማንም የማይመለስ ነው። እንዲያዳምጥ እንደሚያደርጉት ተስፋ አደርጋለሁ። እየሰማ እንደሆነም ይነግሩኛል፣ ደውለው እንደሚነግሩኝ ነውና፣ ስጽፉ መልካም ኮሜንት ጻፉ። የቻልኩትን ያክል አብራርቼ ገልጬላችኋለሁ። ያልገለጽኩት ነገር ካለ በኮሜንት ጠይቁኝና አንደኛዬን ፒን አርጌ ከላይ አስቀምጥላችኋለሁ። በዛ መሰረት መልሳችሁን እመልሳለሁ። ራሴን ተቋቁሜ ልጁ የነበረበትን ህይወት የነበረበትን ቦታ ሁኔታዎችን ስሜት ውስጥ ገብታችሁ እንዳታለቅሱ፣ እኔም ራሴን ተቆጣጠሬ አሳልፌዋለሁ። እያለቀሰ የነገረኝን እያለቀሰ ያሳልፈውን 6 ዓመት የመንከራተትና የመከራ ጊዜ የነበረውን እያሰበ የነገረኝን ነገር በሙሉ ብነግራችሁ በእውነት ጥቅም የለውም እንጂ ከባድ ነበር። ቤተሰቦች እውነት ታለቅሳላችሁ። በጣም ከባድ። ማልቀስ ቀላል ነው አይደለም፣ ልባችሁ ይሰበራል። ከማንም ሰው ጋር መሆን አይፈልግም፣ ወንድሞቹን ግን ይወዳል። እንደዚህ ሆኜ እንዲያዩኝ አልፈልግም ብሎ ሲል አለቀሱ። ሁሉም ሲሸሽ ነበር አልኳቸው። ለምን አሉኝ። እንደዚህ ሆኜ እንዲያዩኝ አልፈልግም ወንድሞቼ፣ በእኛ ምክንያት ነው እንደዚህ የሆነው እኮ ብሎ ሊያዝኑብኝ ይችላሉ ብሎ አለ ስላቸው ጊዜ እነሱን ለማባበል 40 ደቂቃ ነው የፈጀብኝ ቤተሰቦች፣ 40 ደቂቃ እና ከባድ ነው። ወንዶች ደግሞ ሲያለቅሱ ትንሽ ይከብዳል። ሴቶች ያው በማንኛውም አይነት ነገር ላይ ቶሎ እንትን ይላሉ፣ ስሜታቸውን ይገልጻሉ። ወንዶች ደግሞ ሲሆኑ ደግሞ በጣም ከባድ ነው። ውስጥ ድረስ ነው የሚገባው፣ አጥንታቸው ውስጥ ድረስ ነው የሚገባው። እና ሴት ልጅ አምርራ አታለቅስም ማለት አይደለም፣ ቢያንስ ድምጿን በማሰማት እንኳን ይወጣላታል። እና እንደዚህ ሆኜ እንዲያዩኝ አልፈልግም ያለውን ሀሳብ አሁንም ድረስ አይምሯቸው ላይ ያቃጭልባቸዋል። ከኔ አንደበት ነው የሰሙት። እሱ ሲናገር ሰምተውት አሰምቻቸው ቢሆን ኖሮ ደግሞ ያብዱ ነበረ።
ልብስ ሰተውታል የከሳውን ፍቱን መመለስ አይችሉም ማዲያቱን ማልባት በምግብ ወይም የተለያዩ ነገሮችን በማድረግ ብዙ ነገር ይደግፉት ይችላሉ ህሊና ውስጥ የተቀመጠውን ሐሳብ ግን ማውጣት አይችሉም በወንድሞቼ ምክንያት ነው እንደዚህ ሆንኩት ስለማይል የበለጠ ግን ባሳሰብ የበለጣቸው እሱ ነው በመክርም በማጽናናትም እሱ በለጣቸው አይዞህ ማለት ሲችሉ ነሱ እሱ ደግሞ በቃ ነገሩን እርሱት ምን ሆናችሁ እናንተ ይላቸዋል ባዩት ቁጥር በገባ ቦታ ቁጥር ሲያዩት እየደነገጡ የገዘው እንድማቸው ማለት ነው አብሮ በልተው አብሮ ተጠጥተው ይሄን የመሰለ ገጠመኝ ተዘጋጅቼ ጨርሼ ነበር እንዳላቀርበው እንደዚሁ ዘመድ ከልክሎኛል አሁንም ይሄን ገጠመኝ እንደናንተ እንዳላቀርበው የከለከለኝ ይሄው ሰው ነው እኔ ግን አቀርበዋለሁ ብዬ አመጣቸዋለሁ ካቀርኩ እንጣላለን አለኝ እኔ ደግሞ አንተ ተጣለኝ እንጂ ይሄንን ወደ ህዝብ አቀርበዋለሁ ግን በራሴ አንደበት ነው የምተርከው ብየዋለሁ ይሄው አቀርብላችኋለሁ እንግዲህ ማስተዋሉን ይስጣችሁና በቂ ጽሑፍ ጻፉ ካዘብራረኩት ይቅርታ ያልገለጽኩላችሁ ያላብራራሁላችሁና ያደነጋገርኳችሁ ነገር ካለ እንግዲህ ምን ማድረግ አልችልም የገባኝን ያክል ተናግሬያለሁ ግን የህግ ባለሙያዎች የምታውቁ ከሆነ ታሪኩን አሰማቸውና ምን ማድረግ እንዳለብኝ ያልገለጽኩት መረጃም ካለ ወይም በአካል መጥቼም ማውራት የሚገባኝ ነገር ካለ ልጁን ይዤ መጥቼ ምን ማድረግ እንዳለብን ሰውየው በምን መልኩ መከሰስ እንዳለበት ምን መረጃ እንዳጠፋ ስለማናቅ ማለት ነው ስላላወኩኝ ሙያውን ስለማላቀው በግልጽ እንድናወራ ባካችሁን አግዙ እርዱኝ ይሄ ልጅ ነፃና ወጣው የሚታሰባልኝ ቀድሜ ያወጣሁት በመተትም ሊገለው ስለሚችል በርግጥ እግዚአብሔር አለ አይገለውም አይሞትም እየሰገደ እየጾመ እየጸለየ ነው ሰውየው ግን ወደ ኋላ አይመለስም በጣም ከባድ መተት ነው ግደለው ብሎ ነው መፈስ እየላከ ያለው ግደለው የዚህ ቤት ዲቃላ ነው ግደለው ነው መንፈሱ ሲጮህ እንግዲህ ሲለፈልፍና ልጅቷ ላይ ያለው መንፈስ ደግሞ ሲለፈልፍ በቃ መለፈልፍ ብሎ መጮኡ ማለት ነው እንጂ ድምጽ አያወጣ ማለት ፊደል አይናገርም ይሄን ቪዲዮ ሁሉ ወስደን በቃ እንጃ በምን መልኩ ሰውየው እንደምንመለሰው ማሳብ ስጡኝ እስቲ እኔ ጭራሽ አይነህን ላፈርስ ላለኝና ቤተሰብ በሙሉ በሱ ላይ እንዲያመጽበት ምክንያት እንደሆንኩበት ስላወቀ ሊሰማኝም ሊያናገረኝም አይችልም ሲያገኝ ፊልፊት ሊጎዳኝ እንደሚፈልግ ነው የሚናገረው ስለዚህ ላንዲና ለብቻሻ ጊዜ ይሄንን ሚስጥር አውጥቻለሁ መልኩን አላሳየሁም ቤቱን አልተናገርኩም ስሙን አልተናገርኩም ታሪኩን አቅርቤዋለሁ እሱም ኮሜንት ያንዳንዳችሁን ኮሜንት አንብቦ ወይ ከፈለገ በርኩሰቱ ይቀጥላል ወይ ደግሞ በንሳ ይመለሳል ስለዚህ እዚህ ሰው የነፍስ መመለስ እናንተም ጣልቃ ገብታችሁ መታገሱ ነው የሚሆነው አብራችሁን ስለቆያችሁ ስለአዳመጣችሁ እጅግ በጣም ነው ማመሰግነው እግዚአብሔር ያክብርልኝ ጥራይ በምህረት ቃል ጉልበት ሆኖኝ ጥራይ
ምስጋናኔም ባርክልኝ ጥራኝ በምህረት መሻገር ያሁነ ጥራኝ በምህረት ከፊቴ ላለው አዲሱ ዘመን አሰብኩ ጌታ ባንተ ልታነ እባክምራይ እጄን ያዝና ልቤን ክፈተው ከስተት ጎዳና ጥራኝ በምህረት አንሳይ ለምስጋና ጥራኝ በምህረት ካንተ ጋር ልሰብስብ ጥራኝ በምህረት መክሊቴን ላስረክብ ጥራኝ በምህረት ከጨለማው ኑሮ ጥራኝ በምህረት እንዲሻል ዘንድሮ ጥራኝ በምህረት ከፊቴ ላለው አዲሱ ዘመን አሰብኩ ጌታ ባንተ ልታነ እባክህ ምራኝ እጄን ያዝና ልቤን ክፈተው መጥቶኛልና ክብርህን አሳየኝ ይብዛልኝ ምስጋና ክብርህን አሳየኝ ይብዛልኝ ምስጋና ቅዱሳን አምላክ ጥራኝ በምህረት ከፊት ልንበርከክ ጥራኝ በምህረት በቤትህ ለመኖር ጥራኝ በምህረት ስምህን ልመስክር ጥራኝ በምህረት የድንግል ማርያም ልጅ ጥራኝ በምህረት የሰው ሁሉ ወዳጅ ጥራኝ በምህረት ከፊቴ ላለው አዲሱ ዘመን አሰብኩ ጌታ ባንተ ልታመን እባክህ ምራኝ እጄን ያዝና ልቤን ክፈተው መጥቶኛልና ክብርህን አሳየኝ ይብዛልኝ ምስጋና ክብርህን አሳየኝ ይብዛልኝ ምስጋና ከፊቴ ላለው አዲሱ ዘመን አሰብኩ ጌታ ባንተ ልታነ እባክህ ምራኝ እጄን ያዝና ልቤን ክፈተው መጥቶኛልና ክብርህን አሳየኝ ይብዛልኝ ምስጋና ክብርህን አሳየኝ ይብዛልኝ ምስጋና መከራን ስለተቀበለ ከእንግዲህ ወዲህ በሥጋ ልትኖሩ በቀረላችሁ ዘመን እንደ እግዚአብሔር ፈቃድ እንጂ እንደ ሰው ምኞት እንዳትኖሩ እናንተ ደግሞ ያን ሐሳብ እንደ ቃጦር አድርጋችሁ ያዙት። በሥጋ መከራን የተቀበለ ኃጢአትን ትቷልና የአሕዛብን ፈቃድ ያደረጋችሁበት በመዳራት በሥጋ ምኞትም በስካርም በዘፈንም ያለ ልክ በመጠጣት ነውርም ባለበት በጣዖት ማምለክ የተመላለሳችሁበት ያለፈው ዘመን ይበቃናልና አንደኛ ጴጥሮስ ምዕራፍ 4 ቁጥር 1